ሻሎም የተወደዳችሁ የአባቴ ቡርካን የጌታ ሰላም እና ጸጋ ከመንፈሳችሁ ጋር ይሁን። ሁላችሁንም በጌታ ፍቅር ሰላም እላችኋለሁ። ወንድማችሁ ፕሮፌት ጆሲ ነኝ። የአምላካችን የእግዚአብሔር ስም የተባረከ ይሁን። ሁሉ ሰላም፣ ሁሉ መልካም። እግዚአብሔር አምላክ የተባረከ ይሁን። ይህንን ቪዲዮ ሼር በማድረግ ሰዎችን ኢንቫይት እንድታደርጉ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። ደግሞም በታማኝነት ቪዲዮን ሼር በማድረግ አብራችሁኝ ጥቂት ሰዓታት ከኔ ጋር ስለምትቆዩ ስለ እናንተ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሁሉ መልካም፣ ሁሉ ሰላም። ጌታ ኢየሱስ የተባረከ ይሁን። ክብሩን የሰማይ አምላክ እግዚአብሔር ይውሰድ። በዚህን ሰዓት ወደ እናንተ የመጣሁትኝ አጠር ያለ መልእክት ለማስተላለፍ ነው። ቴንክ ዩ ሶ ማች። እኔም ወዳችኋለሁ። ዘመናችሁ የተባረከ ይሁን። ሁላችሁንም በጌታ ፍቅር ሰላም ላችኋለሁ። ጌታ ኢየሱስ የተባረከ ይሁን። ሁለት ነገሮችን ለመናገርና ጥቂት ጸሎት አድርጌ ባረኪያችሁ ለመውጣት ነው በፊታችሁ የምገኘው። 190 ምናምን ሰው ኦንላይን ላይ ይታየኛል። ቪዲዮን ሼር በማድረግ ደግሞ ሰዎችን ኢንቫይት እንድታደርጉ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። በታማኝነት ይህን ስለምታደርጉ ስለ እናንተ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። ቪዲዮን ሼር እያደረጋችሁ ምናልባት በዚህን ሰዓት አዳዲስ ሰዎች ወደዚህ ፕሮግራም እየገባችሁ የመጣችሁ ሰዎች ካላችሁ እናንተን ዌልካም ማለት እወዳለሁ። ስለ እናንተ እግዚአብሔርን እጅግ አድርጌ አመሰግናለሁ። እንኳንም ሁሉ ነገር ወደሚቻልበት ዓለም በሰላም መጣችሁ ማለት እፈልጋለሁ። ዌልካም፣ እንኳን መጣችሁ። ከተለያየ ምድር ሆናችሁ ይህንን ላይቭ ቪዲዮ የምትከታተሉ ኢትዮጵያውያንና ኤርትራውያን እንኳን በሰላም መጣችሁ፣ ዌልካም ማለት እወዳለሁ። ጌታ ኢየሱስ የተባረከ ይሁን። አምላካችን እግዚአብሔር ትላንትና፣ ዛሬ ደግሞ እስከ ለዘላለም ድረስ ሕያው ነው። የምናመልከው አምላክ የነገስታት ንጉስ የአማልክቶች ሁሉ አምላክ ነው። ጌታ ኢየሱስ የተባረከ ይሁን። ሌላ ሁለተኛ ማስተላለፍ ፈልገው መልእክት፣ ምናልባት ይህን ቪዲዮ የምትከታተሉ ሰዎች እጃችሁ ላይ ባለው ስማርትፎን አማካኝነት ፕሮፌት ጆሲ የሚል የዩቲዩብ ቻናል ስላለን እዚህ የዩቲዩብ ቻናል ላይ አዲስ ፕሮግራም ለመጀመር ፕሮግራሞቻችንን ጨርሰናል። በቤተ ክርስቲያን የምናስተላልፋቸው መልካም የሆኑ መልእክቶችን መካፈል እንድትችሉ ሰብስክራይብ እና እንደዚሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ ሁላችሁንም በጌታ ፍቅር ጋብዛችኋለሁ። ይሄ አሁንም ያላችሁበትን የፌስቡክ የፔጅ ቻናል ከ129,000 በላይ ተከታይ ያለው የፌስቡክ የፔጅ ቻናል ነው። ከ61,000 በላይ ላይክ እና ከ129,000 በላይ ተከታይ ያለው ነው። ይህንንም ላይክ እንደዚሁም ፎሎ በማድረግ ሁላችሁም ቤተሰብ እንድትሆኑ በዚህ አጋጣሚ ጥሬ ላቅርብላችሁ ወዳለው። ጌታ ኢየሱስ የተባረከ ይሁን። ዘመናችሁ ይባረክ። ስለ እናንተ እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር መልካም ነው። በመከራ ቀን ደግሞ መሸሸጊያ ነው። የአምላካችን የእግዚአብሔር ስም የተባረከ ይሁን። ቴንክ ዩ። እኔም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ስለ እናንተ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። እንደ አጋጣሚ ከደቂቃዎች በፊት ነው ወደ ቤት የገባሁትኝ። ሰው እንግዶች ነበሩብኝ። እነዛን እጅግ በጣም የተወደዱ እንግዶቼን ለማግኘት ከቤት ውጭ ነበር የቆየሁትኝ ምሳ ሰዓት ጀምሮ። አሁን ወደ ቤት እንደገባው ሁለት በጣም ሲሪየስ የሆኑ መልእክቶችን ለማስተላለፍ በፊታችሁ አለውኝ። ደክሞኛል፣ እንደ ስጋ ማረፍ ነበር የሚገባኝ። ግን አንደኛ እነዚህ መልእክቶች ወደ እናንተ ሳላመጣ ዝም ብዬ ማረፍ ተገቢ ሆኖ ስላልታየኝ መልእክቶቹን ለማስተላለፍ ነው ወደ እናንተ የመጣሁትኝ። ደግሞ በዚህን ሰዓት እድሉን አግኝታችሁ ኦንላይን ላይ ያላችሁ እህት ወንድሞቼ ባርኪያችሁ እግዚአብሔርን ቃል በእናንተ ላይ አውጄ ነው ከኦንላይን መውጣት የምፈልገው ማለት ነው። ስለዚህ የመጀመሪያው መልእክት ምንድን ነው? ትላንትና ነው ከትላንትና ወዲያም ትላንትና እየተናገርኩ ነበርና እግዚአብሔር ከሰጠኝ ጥቂት ነገር ቸርነት ማድረግ ያለኝን ለማካፈል ወደ እናንተ ጥያቄ አምጥቼ ነበረ። ያንን ጥያቄ በሌላ ኔጌቲቭ ነገር ሳታስቡ በቅንነት ሀሳቤን አንድረሳ እንዳድርጋችሁ በቅንነት
ሐሳቤን ተረርታችሁ ያለባችሁን ማናቸውን ነገር ለማካፈል ፈቃዳችሁን ስለሰጣችሁኝ በመጀመሪያ ስለ እናንተ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። ለተወሰኑ ሰዎች እድል መስጠት እፈልጋለሁ የሚል ሐሳብ አንስቼ ነበረ። የዛ እድል ተጠቃሚ ለመሆን የተወሰኑ እህትና ወንድሞቼ ቴክስት ጽፈውልኝ ነበረ። ከሁሉ በላይ በጣም በልቤ የከበደ የአንድ እህቴ ጉዳይ አለ። በአካልም መጥቼ እንድጎበኛት ጥያቄ አቅርባልኛለች። ሰው በቤተሰቦቼ በእናንተ ማለት ነው፣ ቤተሰብ ስል እናንተ ናቸው የኔ ቤተሰብ። በእናንተ ስም እህቴን ፈረንሳይ አካባቢ ነው ቤቷ፣ እህቴን እዛ ድረስ ሄጄ ለመጎብኘት ለማየት ደግሞም ልጸልይላት በእናንተ ስም ቃል መግባት እፈልጋለሁ። እግዚአብሔር ከሰጠኝ ነገር ያለኝን ነገር ከማካፈልም ባሻገር ፍቅር ሼር ላድርጋት ዝግጁ መሆኔን በዚህ አጋጣሚ መናገር እፈልጋለሁ። ጌታ ኢየሱስ የተባረከ ይሆን። ሌላ አንድ እህቴ እዚህ ሲኤምሲ አካባቢ በቤት ውስጥ ከአራት ዓመት በላይ የተቀመጠች ሙሉ አካል የነበራት ግን ከጊዜ በኋላ ምንም በማታውቀው ሁኔታ ሁለቱም እግሮቿ መንቀሳቀስ የማይችሉ በከባድ ኬዝ ውስጥ ያለች እህቴ አለች። ደግሞ እህቴንም እንደዚሁ ሲኤምሲ አካባቢ ሄጄ መጎብኘት እፈልጋለሁ። ያው የእነሱንም ቪዲዮ ኦንላይን ላይ ስለምለቀው ማለት ነው። እንግዲህ ከክርስቶስ ኢየሱስ የተማርነው ፍቅር ነው፣ ፍቅር ነው። ሰው ከትላንት ወዲያ ነግሬያቸዋለሁ። እንደዚሁ ቸርነት የተደረገለት እግዚአብሔር የጎበኘው እግዚአብሔር የፈወሰው ግለሰብ ነው። እነዚህን በእኔ ላይ የምታዩቸውን ኤክስትራ የሆኑ የወርቅ ስጦታዎችን እየሰጠኝና እነዚህን የወርቅ ስጦታዎች ወደዛ ስፍራ ሄጄ ከሸጥኳቸው በኋላ ለተቸገሩ እህት ወንድሞቼ አካፍላለሁ፣ ገሚሱም ደግሞ ለቤተ ክርስቲያን ስራ አውለዋለሁ ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ያው ስሟን እሺ መጠራካ ቤቲ ትባላለች፣ ቤተልሔም። እግዚአብሔር መልካም አምላክ ነው። የጠራሽ እግዚአብሔር የታመነ ስለሆነ እግዚአብሔር ከዚህ ካለብሽ በጣም ተራ ከሆነው ጥያቄ ባሻገር እግዚአብሔር ስራትሽን ይፈታል። እግዚአብሔር ይጎበኝሻል፣ ያሳርፍሻል። እህቴን መጎብኘት እፈልጋለሁ። እዚህ ፈረንሳይ አካባቢ ያለች እህትም አለች። እሷንም እህቴን ሄጄ መጎብኘት እፈልጋለሁ። እግዚአብሔር አምላክ የተባረከ ይሁን። ጌታ በነገር ሁሉ ይረዳኛል። እንደዚሁም ሌላም የጻፉልኝ ወንዶችም ሴቶችም አሉ። እግዚአብሔር መልካም ነው። ጌታ ኢየሱስ የተባረከ ይሁን። ወደዚህ መድረስ ስንመጣ አንዳች ነገር ይዘን ልንመጣ አልቻልም። ደግሞ አንዳች ነገር ይዘን መሄድ አንችልም። ብርና ወርቁ የእግዚአብሔር ነው፣ የሰጠን እግዚአብሔር ነው፣ የባረከን እግዚአብሔር ነው። እንግዲህ ማህበራዊ ሚዲያ ቲክቶክ ላይ ያንን ቪዲዮ ካየው በኋላ አቡና የሰራው ቪዲዮ ነው፣ በጣም ልቤ ስለተነካ ቪዲዮን እኔ በኔጌቲቭ ነገር አልተረጎምኩትም። በመልካም በቅንነት ነው ያየሁትኝ። በአንድ ቤት በአንድ መሰዊያ በአንድ አገልግሎት ላይ ያለን ሁለት ሰዎች ሰማይ ከምድር እንደሚርቅ እንደዚህ የተራራቅ አይነት ኑሮ የምንኖርበት አይነት አስመስለው ቪዲዮ ሰርተዋል፣ ግን እውነት ነው። ምክንያቱም እኔ አሁን ምንም ሁል ጊዜ ደግሞ ማህበራዊ ሚዲያ ላይ መጥቼ እናገራለሁ፣ ምንም አንዳች የጎደለብኝ ነገር የለም። አይ ሃቭ አ ቢውቲፉል ፋሚሊ፣ በጣም የምወዳት የምድረ በዳ ሚስት አለችኝ አቢጌል። ሁላችሁም እንግዲህ የኔን ህይወት መግባት መውጣቴን ታውቃላችሁ። እጅግ በጣም በሚያምር ቤት ውስጥ ነው የምኖረው። እግዚአብሔር ባርኮኛል፣ ከትቢያ አንስቶ እግዚአብሔር አክብሮኛል። በጣም ላግዠሪ መኪና ነው የምነዳው። እግዚአብሔር አምላክ የተባረክ ይሁን። ይህንን ሁሉ ያደረገው እግዚአብሔር ነው። ስለ ስሙ ስለ ክብሩ ሲል እግዚአብሔር ይህንን አድርጓል። ከሚበላውም ከሚጠጣውም ከጨርቁም ባለፈ ከሚተኛበትም ከቤት ከሚነዳው መኪና ባለፈ ክርስቶስ ኢየሱስ ለትውልድ በረከት እንድንሆን ያለንን እንድናካፍል እግዚአብሔር የምድረ በዳ ህይወትን አሳልፎናል። የተራበ ሰው ሳይ ይገባኛል ረሃብ። ቢኮዝ እኔ ቁርስ በልቼ ምሳ ለመብላቴ ኢንሹርድ ያልሆንኩባቸው እርግጠኛ ያልሆንኩባቸው ብዙ ወራትና ሳምንታቶችን አመታቶችን አሳልፌያለሁ። አግኝቶ ማጣትንም አውቃለሁ። ክብርንም ውርደትንም አውቃለሁ። ጤንነትንም በሽታንም አውቃለሁ። እስር ቤትን አውቃለሁ። ስለዚህ የታመሙ ሰዎችን ሳይ ያ የሆስፒታል የመከራዬ በካንሰር በሽታ የተሰቃየሁበትን እነዛን ወራትና አመታት አስባለሁ። በእስር ቤት ውስጥ ባይዘዌ ይህንን የኦንላይን አገልግሎት እስር ቤት ውስጥ ሆነው የሚከታተሉን ሰዎች እንዳሉ አውቃለሁ። በፕሪዝን ሆነው በእስር ቤት በግዞት ቤት በጨለማ በምድረ በዳ ሆነው የሚከታተሉን ሰዎች እንዳሉ አውቃለሁ። ስለዚህ እነዛን ወንድሞቼን የታሰሩትን ሳስብ እኔ የታሰርኩበትን
እነዛን የመከራ የሁለት ዓመታት የፕሪዝን ቆይታዬን አስባለሁ። እና በነገር ሁሉ እኔ ስለተፈተንኩኝ፣ በነገር ሁሉ በመከራ ውስጥ ስላለፍኩኝ የተፈተኑ በመከራ ውስጥ ያሉ እህትና ወንድሞቼን አለመራራት አልችልም። እስርን አውቃለሁ፣ ውርደትን አውቃለሁ፣ ረሃብን አውቃለሁ፣ ምድረ በዳን አውቃለሁ፣ ስደትን አውቃለሁ፣ በሰው ሀገር መሰደድንም ጭምር አውቃለሁ። እና ጌታ ኢየሱስ የተባረከ ይሁን። ስለዚህ እግዚአብሔር እነዛን መራራ ጽዋ እንድጎነጭ እነዛን ምድረ በዳ እንዳልፍ ካደረገ በኋላ ደግሞ እግዚአብሔር በዚህን ጊዜ አሳርፎኛል። ርፍ ብያለሁ። ረፉ እኔም አምላክ እንደሆንኩ ዕውቅ ያለ የሰማይ አምላክ እግዚአብሔር አሳርፎኛል። በጣም ከሁሉ በላይ በጣም ደስ የሚል ቤተሰብ ሰጥቶኝ፣ ምክንያቱም እኔ የወጣሁበትን መንደር ሰፈርን ያውቀዋለሁ። ድሬዳዋ መብራት ኃይል ገንደቆሬ ገንደቦዬ ሲባል ሰምታችሁ ሊሆን ይችላል። እና ሰው ተወልዶ ሰው የማይሆንበት ሰፈር ነው። የእግዚአብሔር ምሕረት የእግዚአብሔር ቸርነት በእኔ ሕይወት እንዴት እንደገነነን ያውቃለሁ። የሰው ልጅ ተወልዶ ሰው መሆን የማይችልበት ሰፈር፣ ሞርኒንግ ነጋ ሲባል ሰው ጫት የሚበላበት ሰፈር፣ መጠጥ የሚጠጣበት ሰፈር፣ ሲጃራ የሚጨስበት ሰፈር፣ እህቶች የሚደፈሩበት ሰፈር፣ ስርቆት፣ የተለያዩ ወንጀሎች የሚፈጸሙበት ሰፈር እና ከእኛም ቀደምት የነበሩ ወጣቶች እጅግ በጣም በከፋ እስራት በአጋንንት ተጽዕኖ ስር የነበሩ ሰዎች ስለነበሩ እኛ እነሱን እያየን ስላደግን ከእነሱ ያድርጉት ከነበረው የከፋ ነገር አድርገን ነው ያደግነው። በዲመን ግዛት ውስጥ ወድቀን በጨለማ ስርዓት ውስጥ ታስረን ማለት ነው። እና ሰው እግዚአብሔር ከዛ ሁሉ ቅጣምባሩ ከጠፋ ከተዘበራረቀ እንቆቅልሽ ከሞላበት ህይወት እግዚአብሔር ሲያወጣኝ እኔ እንድራራ ነው፣ እንዳካፍል የክርስቶስን ህይወት እንድገልጥ ነው፣ ለሚጠፉት የህይወት መዓዛ ሽታ እንድሆን ነው፣ የመዳን ምልክት ነው እግዚአብሔር ያደረገኝ እንጂ ሰልፊሽ ሆኜ ለእኔ ብዬ ለራሴ ብቻ ሰብስቤ እንዳንቀላፋ ከቶ ይሄ የእግዚአብሔር ፈቃድ አይደለም። እግዚአብሔርም በዚህ አይከብርም። እግዚአብሔር ሉዓላዊ ነው። እግዚአብሔር ፈጣሪ ነው። እግዚአብሔር መጋቢ አምላክ ነው። የጠራን እግዚአብሔር የታመነ ስለሆነ አይተወንም፣ አይጥልንም። እኔን የጎበኘ እኔን የባረከ እኔን ያሳረፈ እግዚአብሔር እናንተንም እንደሚጎበኝ እንደሚባርክ እንደሚያሳርፋችሁ 100% እርግጠኛ ነኝ። ታስታውሻላችሁ እንግዲህ በፈረሰ ቤት ውስጥ በተሰነጠቀ ቤት ውስጥ በኬንዳ በፌስታል የታሰረ ቤት ውስጥ 1999 ዓመተ ምህረት 13-14 ዓመት ሙሉ ኖሬያለሁ። ሻወር የሌለበት ሽንት ቤት የሌለበት ቤት ውስጥ ኖሬያለሁ። እንደ እንስሳ ምድረ በዳ ሰው ሽንት ቤት የሚጸዳዳበት ቤት ውስጥ ኖሬያለሁ። እና ሁል ጊዜ ግን እንደምታውቁት ሰዎችን ኢንካሬጅ ማድረግ ስለምወድ፣ ሰዎችን ኢምፓወር ማድረግ ስለምወድ፣ ሰዎችን ሊፍት አፕ ማድረግ ስለምወድ ሁል ጊዜ የኔን ፐርሰናል ላይፍ ቴስቲሞኒን አቀርብ ነበረ። ያው እንደምታውቁት ባኪ ስቶሬ እኔ ወታደር ነኝ። በሚሊቴሪ ቤት ውስጥ ነው የኖርኩት ረጅም ዓመት እና ስለዚህ በጦር ሰራዊት ካምፕ በማሰልጠኛ ኮልፌ ፌዴራል ፖሊስ ፈጥኖ ድራሽ ካምፕ ውስጥ ነው የኖርኩት። ያም ቤት ራሱ እኔ በወቅቱ አመፀኛና ጉልበተኛ ስለነበርኩኝ በጉልበት ሰብሬ የወሰድኩት ቤት ነው። የአንድ ትልቅ የጦር ጀነራል ቤት ነው ያ ቤት። የጦር ጀነራሉን ቤት ነው ሰብሬ በጉልበት የወሰድኩት። ጌታ በሚያውቀው በወቅቱ ተከስሼ ነበረ። ኮሚሽነር አለም ፀሐይ ነበረች፣ እሷ ጋር ሁሉ ቀርቤ ነበረ። ግን በቃ ነው በቃ እኔ ወታደር ነኝ፣ ብር የለኝም። ስለዚህ ወይ በአፈሙዝ ወይንም ደግሞ በደም ነው ሰው ቤት ሊኖረው የሚችለው። ሰው እኔ ደግሞ አፈሙዝ አለኝ። ማንም ሰው ይህን ቤት ሊያስለቅቀኝ ቢመጣ አጥፍቼ እጠፋለሁ ብያቸው፣ በወቅቱ የኢህአዴግ መንግስት ነበር ምድሪቷን ሲያስተዳድር የነበረው። አምጬ ነው እዛ ቤት ውስጥ የኖርኩት። እና ግን ያ ቤት ስለጨነቀኝ፣ ግራ ስለገባኝ፣ በወቅቱ በሚሊተሪ ላይፍ ውስጥ የሚከፈለው ደሞዝ አይደለም የቤት ክራይ ሸፍኖ፣ በስርዓት እንኳን ከወር እስከ ወር የሚያበላ ደሞዝ አልነበረም። ግን ያ የኔ ፍጻሜ እንዳልሆነ እኔ አውቅ ነበረ። ለዚህ ነው ብዙ ጊዜ ቪዲዮ ስሰራ ለእናንተ አሁን ያላችሁበት የትኛውም እናንተን የከበበ ነገር ያ የእናንተ ዴስቲኒ አይደለም። ትችላላችሁ፣ አቅም አላችሁ፣ ጉልበት አላችሁ፣ መውጣት ትችላላችሁ፣ አዳዲስ ነገር ክሬት ማድረግ ትችላላችሁ እያልኩኝ ደግሜ ደጋግሜ እናገር የነበረው እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ሸለቆ ውስጥ ልትሆን ትችላለህ። ሸለቆው የአንተ ሁኔታን ኤክስፕሌን ማድረግ አይችልም። ምድረ በዳ ውስጥ ልትሆኝ ትችያለሽ። ያ ምድረ በዳ እንደዚህ ናት ብሎ አንቺን ማብራራት አይችልም። እናንተ ከሁኔታው ከችግሩ በላይ ናችሁ።
የትንሣኤ መንፈስ ከእናንተ ጋር ስላለ፣ የክብር መንፈስ ከእናንተ ጋር ስላለ እና በጌታ ፊት ነው የምነግራችሁ። አይደለም ለሰው ልጅ ምናልባት ቃሉ መልካም ላይሆን ይችላል፣ ግን እንስሳቶች እንኳን በስርዓት እንደ ጉረኖ ፍየልና በጎች ሊጠቀሙበት የማይችሉበት ቤት ውስጥ ኖር ያለው። በዛ ሁሉ ግን አንድም ቀን የስንፍናን ቃል ተናግሬ አላውቅም። እግዚአብሔርን እያመሰገንኩ እግዚአብሔርን እየባረኩኝ ያ ስፍራ መሸጋገሪያ እንደሆነ እርግጠኛ ነበርኩ። እግዚአብሔር እንደሚባርከኝ፣ እግዚአብሔር ነገሮችን እንደሚቀይር፣ እግዚአብሔር ከሸለቆ እንደሚያወጣኝ በእግዚአብሔር ላይ ባለሙሉ እምነት ነበረኝ። ሙሉ እምነት፣ ምንም አይነት ዳውት አልነበረኝም። እና ሁል ጊዜ ሰዎችን እኔ ፐርሰናል ላይፌን አካፍላለሁ እና አሁንም ያላችሁበት ሁኔታ ችግር ቢመጣ ብትራቡ፣ ብትታረዙ፣ ብትገፉ፣ ብትጠሉ፣ ብትጣሉ ያ የእናንተ ፍጻሜ አይደለም። እግዚአብሔር አሁን ካላችሁበት ማናቸውም ጨለማ እስራት በላይ ያየው የተመለከተው ነገር አለ። ተራራው ድረስ አትመልከቱ። ከተራራው ባሻገር ተስፋ አለ። ከተራራው ባሻገር የተነገረላችሁ ብዙ የተስፋ ቃል አለ። በእምነት እንደ ንስር አይኖቻችሁ አሻቅሮ ይመልከቱ። እግዚአብሔር ያያችሁ ቦታ ላይ መድረስ ትችላላችሁ። ኔቨር ጊቭ አፕ። ተስፋ የሚባል ነገር እንዳትቆርጡ። በእግዚአብሔር ላይ እምነት ይኑራችሁ፣ ተስፋ ይኑራችሁ። የጠራችሁ እግዚአብሔር የታመነ ስለሆነ ምድረ በዳችሁን የሰማይ አምላክ እግዚአብሔር ያለመልማል። እነ ጴጥሮስ እኮ ብጫቂ መረብ ጥለው አይደለ ኢየሱስን የተከተሉት? ኢየሱስ ክርስቶስ ለጠያቃቸው ጥያቄ እያብራራ እየተናገረ እያለ ሰበር ገብቶ ጴጥሮስ እንደዚህ አለው፣ እኛስ ያለንን ሁሉ ጥለን የተከተልን ፍጻሜያችን ምንድን ነው አለው። እና ኢየሱስ ክርስቶስ ደግ አይደለ? ቸር አባት አይደለ? ጴጥሮስ እኮ ብጫቂ መረብ ጥሎ እንደተከተለው ያውቃል። ሌላ ሰው ቢሆን ምን ሊለው እንደሚችል ጴጥሮስን እናንተ መገመት አያቅታችሁ። ናዝሬቱ ኢየሱስ ግን ለጴጥሮስ እንደዚህ አለው፣ ሁሉን ጥለው ለተከተሉት ለሐዋርያቱ እንደዚህ አላቸው፣ እናንተ በዚህ ምድር 100 እጥፍ አላቸው፣ በሚመጣው ዓለም ደግሞ የዘላለም ሕይወት አላቸው። ኢየሱስ ያድናል። እግዚአብሔርን ብሎ ያፈረ ሰው የለም። እግዚአብሔርን ተጠግቶ የወደቀ ሰው የለም። እግዚአብሔር መልካም ነው፣ በመከራ ቀን ሁሉ መሸሸጊያ ነው። መታመኛችሁ እግዚአብሔር ከሆነ እግዚአብሔር እናንተን አይተዋችሁም፣ እግዚአብሔር አይጥላችሁም። እግዚአብሔር ስለ እናንተ ይሟገታል፣ እግዚአብሔር ፍርድን ያደርግላችኋል። ጴጥሮስ ብጫቂ ጨርቅ ጥሎ ወጥቶ እንግዲህ የሐዋርያቱን ሕይወት ታውቃላችሁ፣ አንዳች ነገር አልጎደለባቸውም ይላል። ሰዎች ብርና ወርቃቸውን አይደለም ያላቸውን ሁሉ እየሸጡ እያመጡ በሐዋርያቱ እግር ስር ይጥሉ ነበር። ትላንትና በጴጥሮስ ሕይወት በጣም ሜጀር የሆነው ነገር ማይነር እስኪሆን ድረስ ተራ እስኪሆን ድረስ እግዚአብሔር አከበራቸው። ብሩ፣ ወርቁ፣ ንብረቱ ኤቭሪ ነገር መጥቶ እግራቸው ስር ይወድቅ ነበረ። ግን ያን ሁሉ ነገር እያነሱ የጎደለውን ሰው እየጎበኙ እየሰጡ እያካፈሉ እየቆረሱ ከሁሉ በላይ የመንግስቱን ወንጌል እየሰበኩ የኢየሱስ ክርስቶስን የትንሣኤውን ምስጢር እየገለጡ ትውልድን ከጨለማ ወደ ብርሃን ይጠሩ ነበረ። ይሄ ነው የተጠራንበት ትልቁ ዓላማ። እዚህ ምድር ላይ እስካለን ድረስ ለሌላው በረከት መሆን ካልቻልን፣ መሰናክልም እንሆን ከሆነ የወፍጮ መጅ በአንገታችን ታስሮ ወደ ጥልቅ ባህር ብንጣል ይሻላል። የኔ መኖር ለእናንተ ፈውስ ካልሆነ፣ የኔ መኖር ለእናንተ መጽናናት ካልሆነ፣ የኔ መኖር ለእናንተ ብርሃን ካልሆነ ትርጉም የለውም። ስለዚህ ክርስትና የማካፈል ህይወት ነው። ህይወታችን የሚቆረስ መሆን አለበት። ብዙዎች እኛን አይተው መጽናናት አለባቸው፣ ደስ ሊላቸው ይገባል። ስለዚህ እግዚአብሔር በእውነት ምድራዊ ጥያቄን ሁሉ እግዚአብሔር መልሰዋል። እግዚአብሔር ብርክ አድርጎኛል። እኔ የተባረኩ ሰው ነኝ። ያለኝ ነገርን እግዚአብሔር ኤቭሪዴይ የሚያበዛልኝ ሰው፣ ምህረት የበዛልኝ ሰው፣ ከካንሰር የዳንኩ፣ ከአንጀት ቲቪ የዳንኩ፣ ከ6000 አጋንንት እስራት ነፃ የወጣው ሰው፣ ለ13 14 ዓመት ሙሉ ሽንት ቤት የሌለው ቤት ውስጥ ይኖራል? አዎ ይኖራል። እግዚአብሔር ከእናንተ ጋር ከሆነ ምድረ በዳው ቴስት አታደርጉትም። ሰው 14 ዓመት ሙሉ ሽንት ቤት የሌለበት ሻወር የሌለበት ቤት ይኖራል? አዎ ይኖራል። ምድረ በዳው ከኢየሱስ ጋር ይመቻል። ሸለቆ ከኢየሱስ ጋር ይመቻል። ይሄ የምነግራችሁ ልሸነግላችሁ አይደለም። This is my part of my life, you know, just ይሄ አንዱ የህይወቴ ክፍል ስለሆነ ነው። እና ምንም በከፍታም በዝቅታም በማግኘትም በማጣትም ቢበላ ባይበላ ቢለበስ ባይለበስ አይሞቀኝም አይበርደኝም። ለምን ካላችሁ
የተካፈልኩት ህይወት የቀመስኩት ክርስቶስ ኢየሱስ አሁን ከምንደረድራቸው ማናቸውም ነገር ይበልጣል። ኢየሱስ ክርስቶስ ጌታ ነው። ጌታ ከረዳኝ እንደው በጣም ለእናንተ ትምህርት ይሆናል ብዬ ስለማስብ አንድ ቪዲዮ ባሳያችሁ ደስ ይለኛል። እና በጣም እምወዳቸው በዙሪያ ያሉ ወንድሞቼ አገልጋዮች እቤት ይዣቸው ሲሄድ በጣም ነው ሰርፕራይዝ የሚሆኑት። በጣም ዴ ነቢይ ጆሲ ይሉኛል። እዚህ ውስጥ ነው የምትኖረው? እዚህ ምድረ በዳ፣ እዚህ ሸለቆ ውስጥ? ያ እዚህ ውስጥ ነው የምኖረው፣ ግን እዚህ ደሳሳ ጎጆ ውስጥ እዚህ ምድረ በዳ ቤት ውስጥ ማን አለ ካላችሁ ኢየሱስ ክርስቶስ ነበረ ከኔ ጋር። አያችሁት? ይሄ ቤት ይሩሜምበር ታስታውሳላችሁ አይደለ? ብዙዎቻችሁ ኮልፌ ፌዴራል ፖሊስ ማሰልጠኛ ካምፕ ማለት ነው። አሁን ተረት ሆኖ ቀርቷል። እግዚአብሔር ያስረሳል። እስቲ ጩይና እግዚአብሔር ያስረሳል በይ። ኢየሱስ ያድናል። እግዚአብሔር ምን ያደርጋል? እግዚአብሔር ያስረሳል። ቤቴ ያለበት ቪዲዮ ስላለ እሱን ቪዲዮ እንደው ባሳያችሁ ለእናንተ እጅግ በጣም ብርታትን ይጨምርላችኋል ብዬ ተስፋ አደርጋለሁ። ጉልበት ይሆናችኋል፣ አቅም ይሆናችኋል። በቃ እግዚአብሔር ይችላል። አሁን ከከበባችሁ ማናቸውም ጨለማ ተስፋ ከሚያስቆርጠው ነገር በላይ ናችሁ። እናንተ ከሁኔታው በላይ ናችሁ፣ ከችግሩ በላይ ናችሁ፣ ከአትሞስፌሩ በላይ ናችሁ፣ ካስጨነቃችሁ ነገር በላይ ናችሁ። ለምን ካላችሁኝ ብርቱ የሆነው እግዚአብሔር ከእናንተ ጋር ስለሆነ፣ አሸናፊ የሆነው እግዚአብሔር ከእናንተ ጋር ከሆነ፣ እናንተ ጋር ደግሞ ከእናንተ ጋር እግዚአብሔር ካለ የሚቃወማችሁ ደግሞ ማን ነው? ማንም ሰው እናንተን ፌስ ማድረግ አይችልም። ማንም ሊያስቆማችሁ አይችልም። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው እና እግዚአብሔር ያስረሳል። አሜን። መጽሐፍ ቅዱስ ሲናገር መከራህን እንዳለፈ ውሃ ትረሳዋለህ ይላል። መከራን እግዚአብሔር እንዳለፈ ውሃ ማስረሳት ይችላል። እግዚአብሔር ከትቢያ አንስቶ ከነገስታት ጋር ያስቀምጣል። በእውነት ዚስ ኢዝ ማይ በቃ ሪል ስቶሪ። አንዳንድ ጊዜ አራውንዴ እህት ወንድሞቼ እኔን ሲያገኙኝ ብዙ ጊዜ እግዚአብሔርን ቃል ከማወራቸው ይልቅ የላይፍ ቴስቲሞኒን ሳወራቸው ሀሴት ያደርጋሉ እና በጣም ነው ሰርፕራይዝ የሚሆኑት። ለእግዚአብሔር የሚሳነው ምንም ነገር የለም። እግዚአብሔር ያከብራል፣ ከትቢያ ያነሳል፣ ታሪክ ይቀይራል። እግዚአብሔር የትውልድ አባት ያደርጋል። እግዚአብሔር ከሸለቆ ያወጣል። የተጣሉትን እግዚአብሔር ያነሳል፣ እንደገና ያቆማል፣ ያበረታል። ጌታ ኢየሱስ የተባረከ ይሁን። ቀላል እንዳይመስላችሁ ያለፍኩበት ምዕራፍ የወጣሁት ሸለቆ እግዚአብሔር ከኔ ጋር ባይሆን ኖሮ በፍጹም እነዛ ምድረ በዳዎችን ማለፍ ፈጽሞ የማይታሰብ ነበረ። ግን እግዚአብሔር ካለ ሁሉ ነገር ሲምፕል ነው፣ ሁሉ ነገር ተራ ነው። ለምን ካላችሁ እግዚአብሔር ነው። ጌታ ከእናንተ ጋር ከሆነ ማን ይቃወማቸዋል? ማንም ሰው እናንተ መቃወም አይችልም። የማሳያችሁ ቪዲዮ እጅግ በጣም አይነው እንደ ሰው ልብ ሊነካ ይችላል። ልደነግጡ ትችላላችሁ፣ ግን አትደንግጡ። ትሩዝ ስለሆነ ሪል ስለሆነ ማለት ነው። እና ይህን ቪዲዮ ላሳያችሁ ዛሬ። እዚህ ቪዲዮ ጋር ፕሮፌት ጆሴ የለም፣ እዚህ ውስጥ የለውም። እኔ ዛሬ በቃ ወዝ ሆኗል፣ ነበር ሆኗል። እግዚአብሔር ታሪኬ ነበር አድርጎታል። ለዚህ ነው 2015 ለቤተ ክርስቲያን ጌታ ስጸልይ የሰጠኝ ቃል የመክበድና የመንሰራፋት ዓመት ነው አለኝ ጌታ። ያንን አዋጅ በእናንተ ጆሮ ተናገረው። ይህ ዓመት ጠላት አይኑ እያየ ጆሮ እየሰማ ዓመቱ ተጀምሮ እስኪፈጸም ድረስ የመክበድና የመንሰራፋት ዓመት ይሆንላችኋል አልኩኝ። መክበድ ነው የሚሆን፣ ግዛታችሁን እግዚአብሔር ያሰፋል። የአቤጽ እንደዛ ነው ያለው፣ አቤቱ መባረክን ባርከኛል፣ አገሬንም አስፋ፣ እንዳይጸጸተኝ አለ። ከክፉ ነገር ሁሉ ጠብቀኝ፣ እጅህ ደግሞ በኔ ላይ ትሁን አለ። የእግዚአብሔርን እጅ በላዩ ላይ ጠራ። አያችሁ፣ እግዚአብሔር የአቤጽ የለመነውን ሁሉ ሰጠው ነው የሚለው። እግዚአብሔር የልብህን መሻት ይሰጥሃል። አይ ምርጫው ያንተ ነው። አንተ ያልፈቀድከው ነገር አንተን የመግዛት ብቃትም ራይትም የለውም። አንተ ያልፈቀድከው ነገር ቤተ መግባት አይችልም። ምርጫው ያንተ ነው። ትላንት አንድ በጣም ፓወርፉል የሆነ ነገር ተናግሬያለሁ። የሁለቱንም ዓለም በር አንኳክተ አስከፍተ የምትገባው እምነት በሚባል ቁልፍ ነው ብያለሁ። ያንን መርሳት የለባችሁም። ምርጫ ነው። ህይወት ምርጫ ነው። ሞትና ህይወት ያለው በምላስ እጅ ላይ ነው። ሁኔታው የሚያወራኝ ሁኔታው የሚነግረኝ እንደማልችል ነው። መውጣት አትችልም፣ ብር የለህም፣ ቤት መግዛት አትችልም፣ ታሪክ አብቅቷል፣ ያንተ ነገር አከተመ፣ እንዴት አድርገ እንዴት
እንዴት እየወለደ ማለት ነው። ግን ሁኔታውን አይና ራሴን ሳይ እኔና ሁኔታው ፈጽሞ አንገናኝም። ሁኔታውን አይና አባቴን አየዋለሁ። አባቴን ሳየው አባቴ አዶናይ ነው፣ ኤልሻዳይ ነው፣ የድሃዎች አባት ነው፣ እስከ ርጅና እስከ ሽበት የሚታመን ነው። የብዙዎችን ታሪክ የቀየረ የኔ አባት ነው። የነ አብርሃም አምላክ የኔ አምላክ ነው። ኦው እውነትህን ነው። ሁኔታው የምታወራኝ ነገር ትክክል ነው። ሸለቆ ነው፣ ምድረ በዳ ነው፣ አይመችም። ባይ ዘ ዌይ ሰይጣን ከገቨርንመንት ጋር እንኳን ሊያጋጨኝ ብዙ ክፉ ነገሮችን በልቤ ያስገብቷል። የአገር ባለውለታ ነህ። አዎ ትክክል እኮ ነው፣ የአገር ባለውለታ ነኝ። በ16 ዓመቴ ነው ፌዴራል ፖሊስ ጆይን ያደረግኩት። እንደ አንድ ኢትዮጵያዊ ፌዴራል ፖሊስ አርሚ ወታደር ህገ መንግስቱን ጠብቅ ያለው ለህገ መንግስቱ ዘብ ቆም ያለው ባንዲራ አስከብር ያለው የተሰጠኝን ማናቸውንም ተልዕኮ በብቃት ተወጥቻለሁ። ኩርሶ፣ ብላቴ፣ ጦላይ፣ ብርሸለቆ ሰራዊቶች አሰልጥኛለሁ። በጣም የታነጸ ዲሲፕሊን የሆነ ይህን ሁሉ የሰራ ሰው እንዴት እንዲህ የፈረሰ ሽንት ቤትና ሻወር እንኳን በቅጡ በስርዓት የሌለው ቤት ውስጥ ይኖራል ብሎኛል ዲመን። ግን ነው እግዚአብሔር መልካም ነው። ከዚህ ባለፈ እግዚአብሔር የተሻለ ነገር ወደ ህይወት ያመጣል። ይሄ ምድረ በዳ ዘመን ያበቃል። ታስታውሳላችሁ ቪዲዮ ሰርቼ ይሄ የኔ ፍጻሜ አይደለም ዘመኑ አልቋል እያልኩ ተነብይ ነበር። ራሴ ላይ ፕሮፌሳ ያደረግ ነበረ፣ እናገር ነበረ። እግዚአብሔር ያላችሁበትን ማናቸውንም የጨለማ ሸለቆ ህይወት እግዚአብሔር በጌታ በኢየሱስም ፍጻሜ ያደርግላችሁ። ያንገሸገሻችሁ ህይወት አለ፣ የሰለቻችሁ ህይወት አለ፣ የደከማችሁ ህይወት አለ። በክርስቶስ ኢየሱስም የመጨረሻው እግዚአብሔር ያደርግላችሁ። ከማናቸውም ከገባችሁበት ጨለማ ሸለቆ በክርስቶስ ኢየሱስ ስም ነጥቆ የሚያወጣ የልዑል እግዚአብሔር የምህረት እጅ ይዘርጋላችሁ። እግዚአብሔር በቃ ሲል ነገር ሁሉ ያበቃል። የእግዚአብሔር መንፈስ የሁለት ዓለምን ያበራልሃል። ዛሬ ባይዘው የምናገርበት ሀሳብ ይሄ ነው። እግዚአብሔር ወደ አንድ ሰው ህይወት ሲመጣ የዛ ሰው ህይወት ቶታሊ ሽፍት ያደርጋል። ሰው ከእግዚአብሔር ጋር ተገናኝቶ ኖርማል መሆን አይችልም። ያ እግዚአብሔርን አይቼዋለሁ ብሎ አንድ ሰንበዲ አውርቷችሁ ሰውየው ግን ኖርማል ከሆነ እርግጠኛ ሁኜ የምነግራችሁ ይህ ግለሰብ ከእግዚአብሔር ጋር ሳይሆን የተገናኘው ከዲመን ስፒሪት ጋር ነው። በመጽሐፍ ቅዱስ ላይ እግዚአብሔርን አይተው ኖርማል መሆን አልቻሉም አባቶቻችን። እግዚአብሔርን ተመልክተው ከእግዚአብሔር ድምፅ ሰምተው ትላንትና የነበራቸው ህይወት መቀጠል አልቻለም። ያዕቆብን ተመልከቱት። እግዚአብሔርን አለ ፊት ለፊት አየሁት ካለ በኋላ ሰውነቴም ድና ቀረች ነው የሚለው። ድና ቀረች። አያችሁ፣ ፋደር ኦፍ ኔሽን ተባለ። የትውልድ አባት ነው የሆነው ያዕቆብ። ያዕቆብ እግዚአብሔርን በህይወቱ ከማየቱ ከማግኘቱ በፊት ያዕቆብን ምናልባት ቼክ ብታደርጉት የማጭበርበር ብኩርናን የሰረቀበት የሄደበት የክፋት ጥግ በምድር የዘራውን ሁሉ በላባ ቤት አጭዶ ጨርሶታል። ፋይናሊ ያቦቅ የሚባል ወንዝን ሲሻገር በምድራዊ ብለሲንግ ተባርኮ የሁለት ክፍል ሰራዊት ሆኖ ነበር የመጣው። ከእግዚአብሔር ጋር ከተገናኘበት ቀን ጀምሮ ያዕቆብ ያዕቆብ ሆኖ አልቀጠለም። ያዕቆብ እስራኤል ሆኖ ነው የቀጠለው። የእስራኤል ሁሉ አባት ነው የሆነው። የትውልድ አባት ነው የሆነው። የትውልድ አባት ኢየሱስ ያድናል። ሰምባዲ ሃሌሉያ አሜን የሚለኝ ሰው አለ? እግዚአብሔር በኢየሱስ ስም በቃ ሲል ነገር ሁሉ ስለሚያበቃ፣ የእግዚአብሔር ክብር ወደ ህይወታችሁ ሲመጣ ታሪካችሁ ስለሚቀየር፣ እግዚአብሔር አባባቶ ይለምናሃለው ይህ ምሽት ከክብር ጋር የሚገናኙበት ምሽት ይሁንላቸው። የእግዚአብሔር መንፈስ የሁለት ዓለም በሮቻችሁን ይከፍታል። የሁለት ዓለም በሮቻችሁን ያበራል። ተራ ነገር አይደለም። እግዚአብሔር ቢፎር በጆሲ ህይወትና አፍተር አንድ አልነበረም። ዊዛውት ክራይስት ዊዛውት ሆሊ ስፒሪት የፕሮፌት ጆሲ ህይወት እጅግ በጣም አድካሚ፣ የሚያሰለች፣ ቦሪንግ፣ እጅግ በጣም በውንብድና፣ በዝሙት፣ በአምልኮተ ሰይጣን የተሞላ ነበረ። ክራይስት በእኔ ህይወት ከመጣ በኋላ ከጨለማ ወደ ብርሃን ከመጣው በኋላ እንግዲህ እናንተ ምስክር ናችሁ፣ እኔ መናገር አይጠበቅብኝም።
የ12 ዓመት የክርስትና ህይወት ነው ያለኝ። እግዚአብሔር ግን እንደ 90 ዓመት የክርስትና ህይወት እያኖረኝ ነው። እግዚአብሔር ማቹር አደረገኝ። እግዚአብሔር አበሰለኝ። እግዚአብሔር ትላንትና የሚያንገሸግሽ ህይወቴን ከውስጤ ነቅሎ ጣለው። ሴንኮፉ ነው የተነቀለው። እርም የሆነውን ነገር እግዚአብሔር ከህይወቴ ነቀለ። ፕሮፌት ጆሲን ስታቁት 42 ኪሎ ነበረ። ነፃ እንኳን ሲወጣ 42 ኪሎ ነበረ። ዛሬ 90 ምናምን ኪሎ ነው። ትላንትና ፕሮፌት ጆሲን ስታውቁት በቅጦ የእግዚአብሔርን ቃል መናገር የማይችል አፈትም ነበረ። ዛሬ በእግዚአብሔር ቃል የተሞላ ሰው ነው። አያችሁ፣ እያንዳንዱ ህይወቴን ተመልከቱት። እግዚአብሔር በትዳር፣ እግዚአብሔር በልጆች፣ እግዚአብሔር በሚታይ በማይታየውም ነገር፣ እግዚአብሔር በምድራዊውም ነገር በመንፈሳዊውም ነገር ሙሉ እያደረገን ያመጣኝ፣ አንድ ነገር ሳይጎልብኝ፣ ምንም ነገር ሳላጣ፣ ከክብር ወደ ክብር፣ ከኃይል ወደ ኃይል እየተሻገር እዚህ ደርሻለሁ። ይህ እግዚአብሔር መንፈስ ይባላል። የእውነት መንፈስ፣ የክብር መንፈስ ይባላል። ትላንትና የነበርኩበትን ያንን ምድረ በዳ የሸለቆ ህይወት ያስረሳኝ የልዑል እግዚአብሔር መንፈስ ነው። ስለ ምድራዊ ነገር ላወራችሁ አይደለም። እግዚአብሔር ምን ያህል እንደሚያከብር ልነግራችሁ ፈልጋለሁ። ምን ያህል እግዚአብሔር ታሪክን እንደሚቀይር፣ የኔን ታሪክ የቀየረ የደረሰልኝ የራራልኝ እግዚአብሔር ሰው ቤት እንደሚገባ፣ ይሄ የእግዚአብሔር መንፈስ ቤታችሁ ይግባ። የከበዳችሁን ቀንበር ከእናንተ ላይ ያንሳ። ሸክም የሆነባችሁ ነገር ይንከባለል። እግዚአብሔር መለኮታዊ ፈውስን ያድርግላችሁ። ተመልከቱ፣ የማሳያችሁ ቪዲዮ ከምንም አይነት ሳቤ የጸዳ ነው። ግን የነበርኩበትን ህይወት በስርዓት ስለሚያሳይ ጥቂት ለእናንተ ከጠቀማችሁ የምታተርፉበት አንዳች ነገር ካለ ይህን ቪዲዮ ልጋብዛችሁ። በደንብ በማስተዋል ይህን ቪዲዮ ተመልከቱት። ሰላም፣ እንዴት ናችሁ? የተወደዳችሁ አባት፣ እግዚአብሔር የተመሰገነ ይሁን። ፕሮፌት ጆሲ ነኝ ከኢትዮጵያ አዲስ አበባ። ራይት ናው የምኖርበት መኖሪያ ቤት አካባቢ ያለሁት የፌዴራል ፖሊስ ፈጥኖ ደራሽ ካምፕ ውስጥ ነው ያለሁት። እዚህ ቦታ ለ15 ዓመት ነው እዚህ ግቢ የኖርኩት። እዚህ ቤት ውስጥ በጣም በሚገርም ሁኔታ አሁን ከዚህ ግቢ እንድንወጣ መንግስት ኦልሬዲ ትዕዛዝ አዟል። በዛ ምክንያት ከዚህ ቦታ መውጣት እንዳለብን ተነግሮናል ማለት ነው። ግን በጣም በሚገርምና በሚያሳዝን ሁኔታ አይደለም ለሰው ልጅ ለእንስሳ እንኳን ለመኖር በጣም የሚከብድ ቦታ ነው። ግቢው በጣም ትልቅ ሰፊ ግቢ ነው። ከኃይሌ ስላሴ መንግስት ጀምሮ እስከ ደርግ እስከ ኢህአዴግ አሁንም ደግሞ በአብይ ጊዜ እዚህ ግቢ ውስጥ ነው የምንኖረው። የምኖርበትን አካባቢ ላሳያችሁ፣ ተከተሉኝ። እንደምታዩት ፈራርሷ በዚህ በኩል ይሄ የምኖርበት የኔ መደዳ ነው። ቤቶቹ እንዳለ ፈራርሰዋል። እዚህ የፈራረሰ ቤት ውስጥ ነው የምኖረው። መንፈሳዊ ነገርም በጣም አስቸጋሪ ነው፣ በጣም ከምነግራችሁ በላይ። ይሄ በዚህ በኩል ቤት ነበረ። ይሄ ሞረድ ይፈርሷል። እዚህ ጋር ስትመጡ ይሄ እዚህ ጋር ፊት ለፊት የምታዩት የኔ ቤት ነው። እዚህ ቤት ውስጥ ነው እኔ የምኖረው። እጅግ በጣም የሚያሳፍር የሚያሳዝን ቤት ውስጥ ነው ያለሁት። እዚህ ቤት ውስጥ ነው የምኖረው። እንግዲህ ይሄንን ቤት መንግስትም እንደ መንግስት ስለፈለገው ውጡ ተብለን እዚህ ቆርቆሮ በፌስታል የተሰራ የፈራረሰ ቤት ውስጥ ነው እየኖርኩ ያለሁት። ሳሪ የስዊድን ሀገር ያለች እህቴ በጣም የምወድሽ የማከብርሽ ያለሁበትን አትሞስፌር ላሳይሽ ብዬ ነው ቪዲዮ ሪከርድ የማደርገው። እንደዚሁም ኤርትራውያን ወገኖቼ፣ ቤተሰቦቼ፣ እንደዚሁም ኢትዮጵያውያን ይህንን ቪዲዮ አይታችሁ አብራችሁኝ ከጎኔ እንድትቆሙ በጌታ ፍቅር እጠይቃችኋለሁ። እግዚአብሔር የተባረከ ነው። እግዚአብሔር እንግዲህ መልካም አምላክ ነው። ብዙ ነገሮችን አልፌ ነው እንግዲህ ወደ እናንተ እግዚአብሔርን ነገር ይዤላችሁ እየመጣሁ እያስተማርኩ እያገለገልኩ ያለሁት። እዚህ ቤት ውስጥ ለ15 ዓመት ኖሬያለሁ። አሁን ግን በጣም ኢመርጀንሲ የሆነ በፍጥነት ከዚህ መውጣት እንዳለብን መንግስት ትዕዛዝን አውጥቷል። የፌዴራል ፖሊስ ኮሌጅ ይህንን ግቢ ስለፈለገው እንድትወጡ ነው የተባለው። እንግዲህ መንግስት ምን እንደሚያደርግ አናውቅም። የት ስፍራ እንደምንወድቅ አናውቅም። ቤተሰብ አለን፣ ትዳር አለን፣ ልጆች አሉ። ወደ ሬስት ሩም አካባቢ ልውሰዳችሁና በጣም በሚገርም ሁኔታ
የምትጠቀምበትንም ሽንት ቤት ላሳየች ይፈልጋሉ። ተከተሉ። ፈራረሰ ግቢ ነው፣ ወረዱ ጫካ ማለት ነው። ይኸው እነዚህ ቤቶች ፈርሰዋል። እንደዚህ ላይ ያሉ ቤቶች ፈርሰዋል። ኩሽና ነው ይሄ፣ ኩሽና ነው። ይህንን ሁሉ አልፌ ነው እንግዲህ ወደ ሶሻል ሚዲያው መጥቼ በውስጥ ያለውን ሜሴጅ ለማስተላለፍ የቻልኩት ማለት ነው። እና ከዛ ከላይ ጀምሮ አሳይቻችኋለሁ። ይሄ በርቀት ፊት ለፊት ላይ የምታዩት ሬስት ሩማችን ነው ወይንም ደግሞ የመጸዳጃ ስፍራችን ነው፣ ሽንት ቤቱ ማለት ነው። እና እጅግ በጣም የሚያሳዝን የሚያሳፍር፣ በጣም በጣም ልብ የሚሰብር እኔ እንዴት እንደምናገር አላውቅም። ኦልሬዲ መንግስትም እኛ በጣም ለዚህ መንግስት ትልቅ ባለውለታ የሰራን ሰዎች ነን። ረጅም ዓመት አገልግያለሁ፣ ሰራዊት ቤት አሰልጥኛለሁ፣ ብዙ ሰራዊት አፍርቻለሁ፣ ቪአይፒ ላይ ሰርቻለሁ፣ የተለያዩ አዲስ አበባ ትላልቅ ተቋማት ላይ ሰርቻለሁ፣ ሁርሶ ብላቴ ቶላይ ብር ሸለቆ አሰልጥኛለሁ፣ ብዙ ነገር ሰርቻለሁ። እና ይሄ አይገባንም በፍጹም ማለት ነው። እና አሁን ደግሞ ደህና ካፒታል ቢኖረን ቤት ተከራይተን ወጥተን በራሳችን ሰርቫይቭ አድርገን መሮን እንችል ነበረ። ነገር ግን የኢኮኖሚ ፕሮብሌም ስላለብን የኑሮ ውድነት አለ፣ መከራ አለ፣ ቻሌንጆች አሉ። እና ከዛ ነገር የተነሳ አማራጭ ስላጣን ምንም አማራጭ ስለሌለን ነው እዚህ ቦታ ገብተን ተገደል ለመኖር የቻለው ማለት ነው። እና መንግስት ደግሞ ይሄንን ቦታ ኦልሬዲ ለልማት ፈልገዋለሁ ሲል ተተኪ ቤት አልሰጠንም። ከእኛ በፊት የነበሩ ሰዎችን ቤት ሰጥቶ አስወጥቷቸዋል ቦሌ አራብሳ ላይ፣ እኛ ግን ልንወጣ አልቻለም። አሁን ደግሞ በጣም ከባድ የሆነ ክርክር ተነስቷል። እንደገና ማንነት ላይ ፎከስ ያደረገ እጅግ በጣም የሚያሳፍር የሚያሳዝን ነገር ነው ሀፕን እያደረገ ያለው። እስቲ ወደ ሬስት ሩም ሙሉ ሰዳችሁና አላሳያል ዩሲ። ይሄ ነው እንግዲህ ሽንት ቤቱ። እጅግ በጣም ይገርማል። ልከቲስ ተመልከቱት። ይህንንም እዚህ ጋር ተመልከቱት። ባዶ የፈራረሰ እነዚህም በፊት ፈራርሷል። ምንም ነገር የለውም። እዚህ ውስጥ ነው ሽንት ቤት ብለን የምንጠቀመው ይሄንን ነው። ስለዚህ ይህንን መንግስት አይቶ መፍትሄ እንዲሰጠን፣ ሶሉሽን እንዲሰጠን በኢትዮጵያ እየሰማችሁ ነው፣ እያያችሁ ነው አይደል? ለሆነ ሰንበዲ ትምህርት ይሆናል ብዬ ተስፋ አረጋለሁ። አሁን ፕሮፌት ጆሲ እዛ ቤት ውስጥ የለም። አሁን ይሄ ወዝ ነው፣ ታሪክ ሆኖ ቀርቷል። በወቅቱ ጾምና ጸሎት ላይ የነበርኩበት ጊዜ ነበረ። የምታስታውሱ ከሆነ ጫካ ውስጥ ለረጅም ጊዜ በእግዚአብሔር ፊት የነበርኩበት ጊዜ ነበር እና ክፍት ብሎኝ በጣም አዝኜ ይህንን ቪዲዮ ሰርቼ ወደ ማህበራዊ ሚዲያ ላይ ላመጣው ነበረ። ግን እግዚአብሔር ይባረክ፣ ጌታ ሲናገረኝ እግዚአብሔር እንደሚባረከኝ ቤት እንደሚሰራልኝ እንደሚያከብረኝ እግዚአብሔር ያ ስፍራዬ እንዳልሆነ ጌታ ሲናገረኝ ወደ ማህበራዊ ሚዲያ ቪዲዮን አላመጣሁት። እግዚአብሔር ታሪክን ይቀይራል። የእግዚአብሔር መንፈስ ሲመጣ የሁለት ዓለም በሮቻችሁን ይከፍታል። የሁለት ዓለም በሮቻችሁን ይከፍታል ማለት ምን ማለት እንደሆነ በሐዋርያ ሥራ ምዕራፍ 3 ላይ ልናገር ጥቂት ነገር። ይህ ሰው ከመወለዱ ጀምሮ ሽባ ነው። ጴጥሮስና ዮሐንስ እንደተለመደው 9 ሰዓት ላይ ወደ መቅደስ ገብተው እግዚአብሔርን ሕዝብ ያገለግላሉ፣ ይጸልያሉ። ይሄ በሰው ትከሻ የሚወጣ ምስኪን፣ አስተዋሽ የሌለው ድሃ እንደ ሰው ተፈጥሮ ግን እንደ ሰው እንዲኖር ያልተፈቀደለት ሰውነቱን አካል ዋናውን የሚባለውን እግሮቹን ሮጦ ተሯሩጦ እንዳይሰራ ጠላት ዲያብሎስ ነካክቶ ያበላሸበት ግለሰብ መቅደስ ደጃፍ ላይ ተቀምጦ ይለምናል። እንደ ሰው ተፈጥሮ ግን ከሰው በታች የሚኖር ሰው፣ የተጣለ፣ የተረሳ፣ የተገፋ፣ አስታዋሽ የሌለው፣ ደጋፊ የሌለው፣ ረዳት የሌለው፣ ወገን አልባ የሆነ ግለሰብ ግን በዘር አይሁዳዊ ደግሞም የአብርሃም ዘር የሆነ
የኪዳን ሰው የሆነ ግለሰብ ማለት ነው። እና ይሄ ሰው በምድራዊ ነገር ምንም ነገር ያልተመቸው፣ በምድራዊ ነገር ምንም ከሰክሰስ ዓለም ከሶሻል ኢንተራክሽን ከማህበራዊ ትስስር የትኛው መስተጋብር ውጪ የተደረገ የተጣለ የተረሳ የተገፋ የተተወ አስታዋሽ የሌለው ሰው ማለት ነው። እና ኦኬ በዚህ በሚደርስበት ማህበራዊ ተጽዕኖ የሚደርስበትን ማናቸውም ጫና ለመቋቋም እንደው ስፒሪቹዋል ነገሩን እንኳን ለማስተካከል ወደ እግዚአብሔር መቅደስ ገብቶ በእግዚአብሔር መቅደስ ከሚጸለየው ጸሎት ትርፋማ እንዳይሆን ደግሞ ሕግ የሚባል ነገር የመቅደስን በር የዘጋበት ሰው። ይህ ሰው የሁለት ዓለም በሩን የተዘጋበት የሁለት ዓለም በሩን ጠላት ዲያብሎስ ክርችም አድርጎ የዘጋበት ግለሰብ ነው። በጣም በሚያሳዝን ሁኔታ የኑሮ ሩጫን ተሯሩጦ አሸንፎ ስራ ሰርቶ ነግዶ ተምሮ ዲግሪ ማስተርሱን ይዞ አግብቶ ልጅ ወልዶ ቤተሰብ መስርቶ በወለዳቸው ልጆች ደስተኛ እንዳይሆን ይህ ሰው ሽባ ነው። በህይወት ዘመኑ ተራምዶ አያውቅም፣ ሄዶ አያውቅም። መራመድ እንዴት እንደሆነ የሚያውቀው ሰዎች ሲራመዱ ብቻ በማየት ነው፣ በምልከታ በመመልከት እንጂ መራመድ ከእናቱ ማህፀን ጀምሮ ሽባ የሆነ ሰው ነው። በማህፀን ጠላት ዲያብሎስ ሲያኮላሸው ሰው ያደለው። አንዳንድ ሰው በእናቱ ማህፀን ነቢይ ለመሆን ናዝራዊ ለመሆን ይቀባል፣ ይሾማል፣ በማህፀን እንዲነቅል እንዲተክል። ይሄ ደግሞ በእናቱ ማህፀን ሽባ የሆነ የተፈረደበት ጠላት ዲያብሎስ ሽባ ያደረገው ሰው የሰውነቱ ዋና ክፍል የሚባለውን እግሮቹን ሽባ ያደረገበት ሰው በሰው ትከሻ ወጥቶ በሰው ትከሻ የሚገባ መራመድ ከቶ ምን እንደሆነ የማያውቅ እርምጃን ሰዎች ሲራመዱ ከማየት በዘለለ መራመድን ቴስት ሴንስ አድርጎ የማያውቅ ሰው ነው። ስለዚህ ይሄ ሰው በዚህ በሴኩላሩ ዓለም የሚገኙ ትርፎችን እንዳያገኝ ሰውየውን ጠላት ዲያብሎስ የሰውነቱ ዋና ክፍል የሆነውን እግሮቹን ነካክቶ ሽባ አድርጎ አስቀምጦታል። ስለዚህ ይሄ ሰው እንደኔና እንደናንተ መሮጥ አይችልም። ተሯሩጦ ሰርቶ ታግሎ አሸንፎ ተሸክሞ መብላት አይችልም፣ ሽባ ስለሆነ ማለት ነው። ኦኬ እሺ፣ ይሄ ምድራዊ ነገር ይቅር፣ በቃ ተሯሩጬ ኑሮን ማሸነፉ ይቅር ብሎ ወደ እግዚአብሔር ደግሞ መቅደስ ገብቶ ጸልዮ በጸሎት የሚገኘውን ትርፍ ለራሱ ለማድረግ ወደ እግዚአብሔር መቅደስ ደግሞ እንዳይገባ ሕግ የሚባል ነገር ሰውየውን የመቅደስ የእግዚአብሔር ቤተ መቅደስ በሮችን የዘጋበት ሰው ነው። ይህ ሰውዬ ከሁለቱም ዓለም የተፋታ የሁለቱም ዓለም በሮቹ የተዘጉበት ሰው ነበር። አያችሁ፣ ይህንን ሰው ካለበት መንፈሳዊ ጽልመት፣ መንፈሳዊ ኪሳራ፣ መንፈሳዊ ጨለማ ፈልቅቆ ያወጣው የተቀባ የእግዚአብሔር ሰው ሐዋርያው ጴጥሮስ ነው። ለዚህ ነው ቅባት የሚያስፈልገው። ለዚህ ነው ይሄ ሰው የሰውነቱ ዋና ክፍል ዋናው ኬዙ ሲፈታ ሲከፈት ይህ ሰው የሁለት ዓለም በሮቹ ነው የተከፈቱለት። ታስታውሱ እንደሆነ እነ ጴጥሮስም ትኩር ብሎ ይመለከታቸው ነበር። ብርና ወርቅ የለንም አሉት። ግን የሚገርም ነው፣ ከብርም ከወርቅም የሚበልጥ ነገር እኛ አለን አሉት። እና ይሄ ያለንን ነገር እንሰጣለን። ብር ጠብቀ ከሆነ አምሶሪ አሉት። ወርቅም ጠብቀ ከሆነ በጣም ነው የምናዝነው። ግን አንድ የሚገርም ነገር ስላለን ያ የሚገርመውን ነገር እንሰጥሃለን አሉት። እና በናዝሬቱ ጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ አሉት። ይህ ሰው የስሙ ጉልበት ፈውሶታል፣ ግን ሰውየው ተነስቶ አልተመላለሰም። ለምንድን ነው ተነስቶ ያልተመላለሰው? መራመድ እንዴት እንደሆነ አያውቅም። መራመድን ሴንስ ቴስት አድርጎት አያውቅም። ሰዎች ሲራመዱ ከማየት በዘለለ እሱ ተራምዶ ስለማያውቅ ግራ የሚያጋባ ነገር አደረገ። ቃል ወጥቶበት ሰውየው ተቀመጠ። ሰውየው ከዚህ በፊት መራመድን ሴንስ ወይንም ቴስት አድርጎት እንዳላወቀ ስለገባው ጴጥሮስ ኢን ስፒሪት አንደርስታንድ ስላደረገው እጆቹን ዘርግቶ ጎትቶ አስነሳው ይላል። ዘለለ ይልና ቁርጭምጭሚቶቹም ጸኑ፣ ቆመ ይላል። እና ለረጅም ዘመን ይራበው ይናፍቀው የነበረውን ያንን በመቅደሱ ውስጥ የሚገኘውን ከመንፈስ ዓለም ያለውን ትርፍ ለመቅመስ ወርሺፕ ለማድረግ አምላኩን እግዚአብሔርን ለማመስገን ከሐዋርያቱ ጋር እየዘለለ አምላኩን እግዚአብሔርን እያመሰገነ ወደ መቅደስ ገባ ይላል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር መንፈስ ሲመጣ የሁለት ዓለም በሮቻችሁን ነው የሚከፍተው። ለብዙ ዘመን የምትናፍቁትንም መንፈስ ዓለም እግዚአብሔር እንድትገቡና ከመንፈሳዊ ዓለም ትርፍ ተካፋይ እንድትሆኑ ያደርጋችኋል።
በሴኩላሩ ዓለም ደግሞ ሮጫችሁ የኑሮን ትግል አሸንፋችሁ ፍሬያማ እንድትሆኑ እግዚአብሔር የሁለቱንም ዓለም በሮቻችሁን ይከፍትላችኋል። በዚህ ግለሰብ ህይወት የሆነው እግዚአብሔር ያደረገለት ነገር ቢኖር በሴኩላሩ ዓለም ውጤታማ እንዲሆን ሮጦ አሸንፎ የኑሮን ትግል ታግሎ አግብቶ ወልዶ እንዲከብር እግዚአብሔር የዚህንም ዓለም በሩን የዚህኛውንም ዓለም በር እግዚአብሔር ከፈተለት። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። እግዚአብሔር ወደ እኔ ህይወት ሲመጣ ያደረገው ያ ነው። ምክንያቱም አንጀቴ ወጥቶ ሆዴ ተቀዶ በሆዴ ለአንድ አመት ሰገራት ጸዳዳ እንደነበረ ታውቃላችሁ። እግዚአብሔር ወደ እኔ ህይወት ሲመጣ ነገሮች ሁሉ ወዝ ነው የሆኑ፣ ታሪክ ሆነው ቀሩ። ከገባችሁበት ማናቸውም ሸለቆ የሚያወጣ የልዑል እግዚአብሔር መንፈስ በኢየሱስ ስም በእናንተ ላይ ይምጣ፣ ክብሩ ያግኛችሁ፣ እግዚአብሔር የምሕረት እጅ ይዘርጋላችሁ። አሁን ትላንትና በነበረበት የህይወት ስርዓት ውስጥ አይደለም ፕሮፌት ጆሲ ያለው። ስወጣ ስገባ ስተኛ ስነሳ በእያንዳንዱ ሽርፍራፊ ሰከንድ ሁሉ አምላኬን እግዚአብሔርን አለማመስገን አልችልም። ብዙ ተደርጎልኛልና ብዙ የተደረገለት ሰው ሚልኮል እየተመለከተችው እርቃኑን በቃል ኪዳን ታቦት ፊት ይዘላል አሊያም ደግሞ ይጨፍራል። የተደረገልን ብዙ ስለሆነን አብዝተን እናመሰግናለን። እንደ ሲሞን አይነቱ ለእግዚአብሔር መስጠት የሚገባውን ክብር ስለማያውቅ በቤቱ የመጣው የዓለም መድኃኒት የሆነውን ክርስቶስ ኢየሱስን እንደ ተራ እንግዳ ቆጥሮ ብዙ ኃጢአት አለብሽ ተብላ ማህበረሰብ አንቅሮ የተፋት ያቺ አመንዝራ የተባለች ሴት ውድ የሚባለውን የአልባስጥሮስ ሽቶ አምጥታ በእግሮቹ ላይ ሰብራ እያለቀሰች በእንባዋ እግሮቹን እያጠበች በፀጉሯ እግሮቹን እየዳሰሰች ከናፍርቶቿ እግሮቹን ከመሳም ያልተቋረጠበት ምስጢር ብዙ ስለተደረገላት ነው። ብዙ የተደረገለት ሰው ብዙ ምስጋናን ይሰዋል፣ ለእግዚአብሔር ክብር ያመጣል። ከረኝነት ተነስቶ ለንግስና የበቃው ዳዊት ሚልኮል ብትንቀው አይገርመውም። ሁል ጊዜ ከሚደረግላችሁ ነገር እየተነሳ እግዚአብሔር ለማመስገን ስትነሱ ሚልኮሎች ይነሳሉ። ግን ሚልኮል በሰውም በእግዚአብሔር ፊት ፍጻሜዋ አያምርም ነበረ። የተቀባው ላይ ሰንፍና ቃል ተናግራ ማኅፀኗ ተዘጋ ነው የሚለው። ተዘጋ። የእስራኤል ንጉሥ ሆነ እንዴት ክብርን ትጥላለህ አለችው። ያከበረው እግዚአብሔር ማን እንደሆነ ስላልገባት እሷ የንጉሥ ልጅ ናት። እድገቷ ውልደቷን በፓላስ ነው። የምታውቀው ጮማ ሲቆረጥ ወይን ጠጅ ሲጠጣ ነው። የምድረ በዳ የአንበሳና የድብ ትግል ሕይወት አታውቅም። የረሃብ ሕይወት አታውቅም። ዳዊት ረሃብ ያውቃል። ዳዊት ቀስት ያውቃል። ሰልፍ ያውቃል። ምድረ በዳ ያውቃል። አዶላም ዋሻን ያውቃል። ዳዊት በሸጥ ውስጥ ያድር ነበረ። ዋሻ እንደ ቀበረው በጉድጓድ ያድር ነበረ። ከጉድጓድ ያወጣው የረሃብ ዘመኑን ያስረሳ ከትቢያ ያነሳው ያከበረውን አምላኩን እግዚአብሔር በአደባባይ ቆሞ ወይኔ መንፈስ ቅዱስ ተባረክ። አባዬ የኔ ጌታ ስምህ ይባረክ። ውለታው ብዙ ነው ወገኖቼ። መንፈስ በላይ ላይ መጣ። ኢየሱስ ያድናል። እንዴት ሰው ዝም ሊል ይችላል? ምሕረቱን ቀምሶ አያችሁ። ዛሬ እኛ ለእግዚአብሔር የምንሰጠው ክብር ወይንም ቫልዩ የተዛባ አልያም የተንሻፈፈ ስለሆነ ነው። የእግዚአብሔር ክብር በሙላት ተገልጦ እንዳይሰራ እኛው ራሳችንን የእግዚአብሔርን ክብር የተከላከል ነው። የሚገርማችሁ ለአስቆሮቱ ይሁዳ የናዝረቱ ኢየሱስ 30 ብር ነው። ለዛ ለምኩራብ አለቃው ለሲምዖን የናዝሬቱ ኢየሱስ ተራ የሰፈር እንግዳ አሊያም ጎረቤት ነው። ከእንግድነት የዘለለ ቫልዩ አልነበረውም በልቡ ውስጥ። እንደው ከዚህ ከሲምዖን እንደውም የአስቆሮቱ ይሁዳ ይሻላል። ቢኮዝ ብሩን ወስዶ በተነ፣ ተጸጸተ፣ ሄዶ ራሱን አጠፋ ይላል። ፋይናሊ ክርስቶስ ይበራለት። የሚገርማችሁ ዛሬ እኔና እናንተ ምድራችን አሊያም በእኔ ዘመን ያለች ቤተ ክርስቲያን ሰይጣን ለክርስቶስ የሰጠውን ቫልዩ እኛ ግን አንድ ሁለተኛውን እንኳን አልሰጠነው። አሎ ይሰማችኋል? ሰይጣን ለክርስቶስ ኢየሱስ የሰጠውን ዋጋ፣ ሰይጣን ወይንም የሉሲፈር መንግስት ለክርስቶስ ኢየሱስ የሰጠውን ቫልዩ እኛ አንድ ሁለተኛ እንኳን ለእግዚአብሔርን ክብር አልሰጠንም። ሀሎ ደግሜ እናገራለሁ።
በማቴዎስ ወንጌል ምዕራፍ 3 ላይ ሰይጣን ኢየሱስ ክርስቶስን ከፈተነባቸው 3 የፈተና ንግግሮች መካከል አንዱን ወዝጄ ልናገር። ኢየሱስን እንደዚህ አለው፣ ዓለምንና ክብሯን ሁሉ እሰጣለሁ ብቻ አንተ ወቅደ ስገድልኝ አለው። ምን ማለቱ እንደሆነ ታውቃላችሁ? በእኔና በእናንተ በዚህ በዘመናዊ ቋንቋ ዓለምንና መላዋን ክብሯን ሁሉ ሰጥቼ ሰይጣን ሉሲፈር ኢየሱስን አንተን ካተረፍኩኝ በቂ ነው እያለው ነው። በቂ ነው። ሰይጣን ለኢየሱስ ክርስቶስ የሰጠውን ቫልዩ እዚህ ስፍራ መመልከት ትችላላችሁ። ዓለምንና መላዋን ክብሯን፣ የዓለምን ሙሉ ክብር፣ ሙሉ ክብሯን፣ የዓለምን ሙሉ ዝና፣ ክብሩን፣ ብሩን፣ ወርቁን፣ ዩኒቨርሱን፣ ኤቭሪ ነገር ሰጥቼ አንተን ካተረፍኩ ለእኔ በቂ ነው እያለው ነው ዲያብሎስ። እኛ ለክርስቶስ ኢየሱስ የሰጠነው ቫልዩ፣ የሰጠነው ዋጋ ምን ያህል ነው? ለእኛስ ኮስት የተደረገውን ዋጋ አንደርስታንድ አድርገነዋል ወይ? ስንቶቻችንን ክርስቶስ ኢየሱስን በትዳር የለወጥ ነው? ስንቶቻችንን ክርስቶስ ኢየሱስን በህንፃ የለወጥ ነው? ስንቶቻችንን ክርስቶስ ኢየሱስን በሬንጅ ሮቨር፣ በማርቼዲስ፣ በቢኤም ደብሊው የቀየር ነው? ስንቶቻችንን ክርስቶስ ኢየሱስን በዝና የቀየር ነው? የኢየሱስ ክርስቶስ ዋጋው ህንፃ ነው ወይ? የኢየሱስ ክርስቶስ ዋጋው ማርቼዲስ ነው ወይ? የኢየሱስ ክርስቶስ ዋጋው ትዳር ነው ወይ? አያችሁ፣ ዳቢሎስ የሰጠውን ዋጋ አንድ ሁለተኛ ክርስቲያን ማህበረሰብ አልሰጠውም ለክርስቶስ ኢየሱስ። ክርስቶስ ኢየሱስ ምን ያህል ዋጋው ውድ እንደሆነ የሚያውቅ ጠላት ዳቢሎስ ዓለምንና መላዋን እኮ ነው ያለው፣ ሙሉ ክብሯን ሰጥቼ አንተን ካተረፍኩ እኔ ይበቃኛል አለው። በቃ ልስጥህ አለው፣ ልስጥህ አለው። ለክርስቶስ ኢየሱስ የሰጠነው ቫልዩ፣ የሰጠነው ዋጋ ምን ያህል እንደሆነ መጠየቅ እፈልጋለሁ። እያችሁ፣ ምን ያህል የሰጠነው ዋጋ? አባባትስ ለእኛ የከፈለውስ ዋጋ? አንድ ምትክ የሌለውን ልጁን አይደለ መስዋዕት ያደረገው? የኃጢአት ለኃጢአት ኮስት ያደረገው ውድ ልጁን ስለሆነ በዚህ የህይወት ስርዓት ልኬት እንድንመላለስ እግዚአብሔር ይፈልጋል። እያንዳንዱ በእኛ ህይወት ላይ የሚመጡ እያንዳንዱ ብለሲንጎች ለሌሎች በረከት መሆን አለባቸው፣ ሌሎችም ማሳረፍ አለባቸው። እያንዳንዱ ወደ እኛ ህይወት የሚመጣ ማናቸውም ተጨማሪ ነገር ለሌላው ብለሲንግ ምክንያት መሆን መቻል አለበት። ዛሬ ቤቴ ብዙ ክፍል ያለው ቤት ነው። ዛሬ ቤቴ ማናቸውም አገልጋይ እንግዳ ቢመጣ እንደ ትላንትናው ሳይሳቀቅ ከአንድም ሁለት ሽንት ቤት መርጦ እንደፈለገ ማረፍ ይችላል፣ መዝናናት ይችላል፣ ሻወር መውሰድ ይችላል። የፕሬየር ሩም አለው፣ እንደፈለገ ማረፍ ይችላል፣ ኢንጆይ ማድረግ ይችላል። በደንብ ስሙኝ፣ ይህንን ያደረገ የሰማይ አምላክ እግዚአብሔር ነው። የደከማችሁ ነገር አለ? ያቃታችሁ ነገር አለ? ሰለቸኝ ያላችሁት ነገር አለ? እግዚአብሔር አምላክ የምህረት እጆቹን ይዘርጋና በክርስቶስ ኢየሱስ ስም ከሰለቻችሁ የህይወት ምዕራፍ ያውጣችሁ። ማናቸውም ቀንበር ከእናንተና ከዘሮቻችሁ ላይ ተሰበረ ይሆን። መልእክቴ ላስተላልፍ ሁለተኛውንና ልጸልይላችሁ ልባርካችሁና ልጨርስ። እንደምታውቁት አንድ ዮሴፍ ዲዲ የሚባል ግለሰብ ትንሽ ብላቴና በእኔ በወንድማችሁ በፕሮፌት ጆሲ ስም እያጭበረበረ ብዙ እህት ወንድሞቼን ብር እየተቀበለ እንደሆነ አናውንስ አድርጌ በዚህ ሚዲያ ላይ ተናግሬ ነበረ። ትክክል የትም እንደማያመልጥና ከህግ በታች እንደሆነ ደግሞ መንፈስ ቅዱስን በመንፈስ ቅዱስ ላይ እየተሳለቀ እንደሆነ መንፈስ ቅዱስን እየሰደበ እንደሆነ ተናገርኩኝና እህታችንን ገነትን እንደዚሁም ደግሞ በለንደን የምትኖር እህታችንን ፕሮፌት ጆሲ ነኝ አገባሻለሁ ብሎ ያችኛዋን 70,000 ብር ተቀብሎ እንዳጭበረበረ፣ ገነት እህቴን ደግሞ በዱባይ ምድር የምትኖረውን እኔ ባልሽ ኢየሱስ ባልሽ ነው ብሎ ትንቢት የሐሰት ትንቢት ተናግሮ እንዳፋታቸው ተናግሬ ይሄንን ግለሰብ ካለበት ስፍራ ያመጡታል ብዬ ነግሬያችሁ ነበረ። ስለዚህ የሚመለከታቸው የህግ አካላቶች ማድረግ የሚገባቸው ነገር ሁሉ አድርገው የብላቴናውን ሙሉ መረጃ የደቡብ ልጅ ነው ብዬ ነግሬያቸዋለሁ። ያም ብቻ በቂ አይደለም፣ የቤት ቁጥሩን፣ ሰፈሩን፣ ኤቭሪ ነገሩን አምጥተው ከሰጡኝ በኋላ የልጁንም ፎቶ ሰጥተውኝ ስለነበረ የልጁን ፎቶ አሳይቻቸዋል። ብላቴናው ይሄ ነው፣ ልጁ ይሄ ነው። በጣም ትንሽዬ ብላቴና ነው። ከሱ የሚጠበቅ ነገር አይደለም እየፈጸመ
እያደረገ ያለው። አሁንም ምናልባት ትላንትና በነበረው ቪዲዮ ላይ ያልተመለከታችሁት ሰዎች ካላችሁ እያጭበረበረ ብዙዎችን ብር እየተቀበለ ያለው ልጅ ይሄ እንደሆነ በድጋሚ መናገር እፈልጋለሁ። በድጋሚ ለእናንተ ማሳየት እፈልጋለሁ። ስክሪንሾት ማድረግ ትችላላችሁ። ከጥልቁ ከሉሲፈር መንግስት የተላከ ሰው እንደሆነ ነግሬያቸዋለሁ። መንፈሳዊ ዓለም ላይ የተቀባ አኖይንትን የተደረገ የሐሰት መንፈስ ላው ላይ የተቀመጠበት የሉሲፈር መንግስት የሚያገለግል ልጅ ነው። ዮሴፍ ዲዲ መልካሙ ይባላል ይሄ ብላቴና። ማህበራዊ ሚዲያ ላይ ፖስት ብታደረጉትና ለሌሎች ደግሞ ብታጋሩ ምናልባት እሱ የሚኖርበት አካባቢ የሚያውቁ ሰዎች ሁሉ ይሄን ልጅ ልክ ሲያዩት ደውለው ምልክት ሊሰጡን ይችላሉ። ቢኮዝ እጅግ በጣም ነውር የሆነ ነገር በመንፈስ ቅዱስ ላይ ያደረገ እህቶችን እያፋታ እያጭበረበረ ብር እየተቀበለ ስለሆነ በእግዚአብሔር ሕዝብ ላይ እየቆመረ እያሾፈ ስለሆነ ይህንን ብላቴና በደንብ ተመልከቱት፣ በደንብ ተመልከቱት። ነገ ከነገ ወዲያ እንዳትሸወዱ ማለት ነው። ሶ ይህንን ነገር ወደ እናንተ ካመጣው በኋላ በጣም በሚያስቅና እጅግ በጣም በሚያዝናና ለእኔ ነው፣ ለሌላው ሰው ዊርድ ሊሆን ይችላል፣ ሌላ ሰው ሊያስደነግጥ ይችላል። ለእኔ ግን በጣም ነው ኢንጆይ ያደረኩት፣ በጣም ነው የተዝናናሁት። ቢኮዝ ዛሬ ከባለቤቴ ከአቢጊ ጋር ሞርኒንግ ላይ ተቀምጠን ቮይስ እና ፎቶ ላከልኝ ማለት ነው። እስከ ዛሬ ለእኔ ምንም ነገር ልኮ አያውቅም። እንግዲህ ዛሬ ብርታት አግኝቷል ማለት ነው። ዛሬ ጉልበት አግኝቷል። ያው እንደምታውቁት ጆሲ ቸርች ነው የሚለው አካውንቱ፣ ጆሲ ቸርች ነው የሚለው። ጄ ካፒታል ኦ ደብል ኤስ ዋይ ካረገ በኋላ ቸርች ነው የሚለው፣ ሲ ኤች ቸርች ብሎ ነው የፌስቡክ ሜሴንጀሩን አካውንት ክሬት ያደረገው። ግን የሚገርማችሁ ጆሲ ቸርች ብላችሁ ከገባችሁ በኋላ ሎክ አድርጎታል አካውንቱ። ምንም አይነት መረጃ ማግኘት አትችሉም። ሎክ ነው አካውንቱ ማለት ነው። እና ቆይ ላሳያችሁ፣ እንግዲህ ከፈለገ ሊያጠፋውም ይችላል፣ ካላጠፋው ላሳያችሁ። በጣም ስላዝናናኝ ማለት ነው፣ በጣም ነው የተዝናናሁት። እንኳን እንደዚህ አይነት ቮይስ አይደለም፣ ከዋናው ከሉሲፈር እንኳን ጋር 16 ዓመት ኖሬያለሁ። ከዋናው ከሉሲፈር ጋር እየመጣ እያወራኝ እየተነጋገረን ከሉሲፈር ጋር ኖሬያለሁ እና ብዙ እንደዚህ አይነት ነገር የሚደንቀኝ ሰው አይደለሁም። ያው እንደ ብዙዎቻችሁ ስለምታውቁኝ ማለት ነው። አይ ቲንክ አጠፋው መሰለኝ። እሺ አይ ቲንክ በጣም ሰርፕራይዝ ስላደረገኝ ነው። ባሰማችሁ ብሰሙት ደስ ይለኛል። ምንድን ነው ማስፈራሪያና ዛቻ ነው የላከብኝ። ማስፈራሪያና ዛቻው እንግዲህ ከዚህ በፊት ታውቃላችሁ፣ ሐሰተኛ ነቢያቶችን ኦፊሻሊ ወጥቼ እየተናገርኩ በነበረበት ጊዜ ልጄ ፋሬስን ከኋላው መጥተው እሱ ኳስ እየተጫወተ በማስክ መነጽርና ኮፍያ ለብሰው ሳንጃ ይዘው ሰልፊ ፎቶ ተነስተው ልከውልኝ ምንም ባላደረገው ደስ ይለኝ ነበር ብለው ማስፈራሪያና ዛቻ ልከውልኝ ነበር። እና ደሴም ያንን ነገር ኮት ያደርጋል። ከዚህ በፊት ማስጠንቀቂያ ነግረን ነበረ፣ ግን አልሰማ ብለሃል፣ አልታዘዝ ብለሃል፣ ከማለቃቀስ በፊት አስብበት አይነት ስላቅ የተሞላበት ሜሴጅ ነው የተላከልኝ ማለት ነው። እና ሜሴጁ በጣም አዝናንቶኛል። እኔ ብዙ ምደነግጥ አይነት ሰው አይደለሁም። ጌታ ኢየሱስ የተባረከ ይሆን። እኔና ልጄ ፋሬስ ነቢይ ታምራት ደምስስ ጋር ፕሮግራም ነበረን እና አገልግሎት፣ እዛ አገልግሎት ላይ እንግዲህ ሃውስ ኦፍ ሆሊ ስፒሪት ኢንተርናሽናል ቤተክርስቲያን ፎቶ አንስቶ ማህበራዊ ሚዲያ ላይ አጋርቶ ነበረ እና ከዛ ፎቶ ላይ ነው የልጄን ፎቶ የወሰዱት። ጂሰስ ወዴት ውስጥ እንደገባ አሁን ቅርብ ታይም አይቼው ነበር። አሁን በጣም ግን የትም አይሄድም። አይሆን የ666 ምልክት ነው ያለው ከላይ እና ይሄንን ያ ብዙ ሰው ስለምትጽፉልኝ ሜሴጅ ወደኋላ ወደታች ገብቶ ነው እንጂ የትም አይሄድም። ወይንም ደግሞ ሰርች ማድረግ ይቻላል ጆሲ ቸርች ብዬ ጆሲ ቸርች
ሲሰርች ላርገውና በጣም ስላዝናናኝ ነው ኢንቦክስ ያደርገልኝ ነገር። ኦኬ ሜሴንጀር ላይ እሺ፣ ልግባ ጀሲ ቸርች። ቆይ አንድ ያደውሉልኝ የተወደዳቸው አባቴ ብሩካን ጆሲ ቸርች። በየደቂቃው ነው እንግዲህ እንትኑን የሚቀያየረው። አሁንም እዚህ ኦንላይን ላይ ሆኖ እየተከታተለኝ እንደሆነ አውቃለሁ፣ ግን የተሸነፈ ስለሆነ የወደቀ ስለሆነ ምንም አያመጣም። ያው የተሸነፈ ጠላት ዲያብሎስ ኦልሬዲ ወድቋል። ይታገላል የሆነ ነገር እንግዲህ። ፕሮፋይሉን ከላይ ቀይሮታል ማለት ነው። አሁንም በየደቂቃው ነው የሚቀያየረው እንደምታውቁት። ባገኘውና ለእናንተ ባሰማችሁ በጣም ነው ደስ የሚለኝ። የአረበኛ ጽሁፎች ምናምን ጽፈዋል። እንግዲህ አረበኛ የምታነቡ ሰዎች ስለምትኖሩ ጽሁፉ ምን እንደሆነ ነግሩኛላችሁ ብዬ ተስፋ አድርጋለሁ። ኢቨን አሁን እንኳን ባጣው በትዕግስት ፈልጌ አስቀምጥላችኋለሁ ከላይ። በጣም ታሪካዊ ልጅ ነው እና እንግዲህ እነሱ ጋር ካለው ይልቅ እኛ ጋር ያለው ይበልጣል። አይ ቢሊቭ ኢን ጋድ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እኔ ባይዘው በጣም ጸልዬበታለሁ፣ አሳልፌ ለጌታም ሰጥቼዋለሁ። እግዚአብሔር አደባባይ ይቀጣዋል። የሚገርም ነው። ላገኘው አልቻልኩም። ላገኘው አልቻልኩም። ሶሪ ታይሜን እንዲበላብኝ አልፈልግም። ባየው በጣም ነው ደስ የሚለኝ። ያስቃል ራሱ ይሄ ዘ ዌይ ኦፍ እንትኑ የሚያወራበት መንገድ ምናምን እና ብሰሙት ለእናንተ መልካም ነው ብዬ አስቤ ነበረ። የ666 እንትን ነው ያለው ሎጎ እንደዛ ነው ያለው። ጆሲ ቸርች ነው ያለው። እየሩም እኮ ነው ጂሰስ ማየት ነው። ኢየሱስ ስም ተገለጥ ካለበት ስፍራ በናዝሬቱ ጌታ በኢየሱስ ስም ጆሲ ቸርች ደግሞ እኮ ጆሲ ቸርች ብሎ ነው እና ዓለም አፈሩ ማለት ነው። እንዴት እንደዚህ ጆሲ ፕሮፌት። እሺ ጆሲ ፕሮፌት ቸርች። ኦኬ ጭራሽ ፕሮፌት አለው። እስቲ ቆይ ጆሲ ፕሮፌት ቸርች ያ አገችው አግኝቼዋለሁ። ቅዱሳን አግኝቼዋለሁ። ፕሮፌት አለበት ጨመረበት ፕሮፋይሉ ላይ። በፊት ጆሲ ቸርች ነበር የሚለው። አሁን ጆሲ ፕሮፌት ለማለት ነው፣ ግን ፕሮፊት ነው የሚለው፣ ትርፍ ነው የሚለው። ፕሮፌት እንደዚህ አይደለም የሚጻፈው፣ የስፔሊንግ ኢረር አለው። አያችሁ፣ ለዛ ነው የጠፋብኝ አደናገረኝ ማለት ነው። እና ፒ አር ኦ ኤፍ ኤች። እሺ ፕሮፌት። ኦኬ ፕሮፌት፣ ጆሲ ፕሮፌት ቸርች ብሎታል። የመጀመሪያ ላሳያችሁ ምን እንዳደረገ። የአረበኛ ጽሑፍ ነው። ይሄንን ጽሑፍ የምታውቁ ሰዎች
ጽሑፉን ታነቡልኛላችሁ፣ ትተረጉሙልኛላችሁ። ያው ነው ጽሑፍ ስለማለቅ አረብኛ ማለት ነው። ሁለተኛ የኔና የልጄ ፎቶ ነው። የልጄ ፎቶ ላይ በቀይ አክብበውበታል። የኔና የልጄ ፎቶ ነው። የልጄ ፎቶ ላይ በቀይ አክብበውበታል። ክብ ሰርቶበታል የልጄ ፎቶ ላይ። ተመልከቱት። ለእናንተ ነው ማሳየው። አሁንም ጌታ ኢየሱስ ዘመናችሁን ይባርክ። የልጄ ፎቶ ላይ በቀይ አክብበውበታል። ከዚህ በፊት ያው የልጄን ፎቶ አሳይቻችኋለሁ እና ሳንጃ አውጥተውበት ምናምን። ይኸው ተመልከቱ። ነቢይ ታምራት ቸርች ላይ ነው ይሄ የምታዩት ፎቶ። ከዛ በኋላ የጥንቁልና የሚመስል በጣም የሚያስጠላ የጥንቁልና ማቴሪያሎች፣ ይሄ ሰንደል፣ ቁልፍ፣ ላባ የሚጨሱ የደጋሚዎች የሚሰሩት የድግምት ስራ ማለት ነው። እና ይኸው ተመልከቱት። ይሄንን ኢንቦክስ አድርጎልኛል፣ ይሄንን ልኮልኛል። ተመልከቱት። እጅግ በጣም የጥንቁልና አስማት፣ ዊሽክራፍት፣ ብላክ ማጂክ። እንደዚህ ነው ባይዘዌ። ያው ዲመን መልካም ነገር የለውም አይደለ? ሁል ጊዜ ዲመን ቆሻሻ ነገር ነው ያለው። ቆሻሻ ስለሆነ ቆሻሻ ነገር ላይ ነው ያለው ሰይጣን ማለት ነው። እና ልጁ ማን ነው ስሙ? ጆሲ ፕሮፌት ቸርች ብሎታል ከላይ። እንዳትሸወዱ፣ አሁንም ስሙን እዩት፣ ከላይ ስሙን እዩት። ስሙ ላይ ፎከስ አድርጉ። ፕሮፌት ጆሲ ፕሮፌት ቸርች፣ ጆሲ ፕሮፌት ቸርች ይላል። አያችሁት? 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 ሙሉ ከነ ስሙ ከነ ፕሮፋይሉ እንድትመለከቱ ስለፈለግኩኝ ነው። በደንብ ተመልከቱት፣ ቅዱሳን ተመልከቱት። ከዛ በኋላ ቮይሱን እከፍተዋለሁ። እዚሁ ላይ ቮይሱን ስሙት፣ ምን እንደሚል ቮይሱን በደንብ እሱ ላይ ብሰሙ ደስ ይለኛል። ቮይሱን ቆይ፣ የምደውሉ ሰዎች ታገሱኝ አንዴ። ይኸውላችሁ ቮይሱ ይኸውና፣ ቮይሱን እከፍተዋለሁ እዚሁ ላይ እንዳለ። የጌታ ሰላም ከጌታችን ይሁንልህና ጆሲ፣ ባለፈው የነገርንህን ነገር ችለህ ብለሃል፣ አስጠንቅቀንሃል። በልጅ በኩልም አስጠንቅቀንሃል። እኛ የምንነገረውን ነገር ከምንም የቆጠርከን አትመስልም ጆሲ። አትደውሉ ፕሊስ፣ እንስማው እሺ። ወዳችኋለሁ። ካሁን በኋላ ምንታገስበት አንተን ምንም አይነት ጊዜ የለንም። ይኸውልህ በፊት ነገርንህ ነገር ሁሉ እንደው እንደ ዋዛና እንደ ማስፈራሪያ አድርገህ አትቁጠረው። ምክንያቱም አሁን ሊተከበር ነውና ሳታለቃቅስ በፊት የተጠየቀውን መልስ። እየሰማችሁ ነው? እደግመዋለሁ፣ ይህንም ቮይስ እደግመዋለሁ። ቮይሱን በደንብ ስሙት፣ ስሙት። ቮይሱን ልድገመው። የጌታ ሰላም ከጌታችን ይሁንልህና። ይሄ የጥንቁልና ቤት ንግግር ነው። የጌታ ሰላም ከጌታችን ዘንድ ይሁንልህ። ጌታችን ብለው የሚሉት የሉሲፈርን ኪንግ ደም ነው። ምክንያቱም ሲለማመኑት ጌታዬ፣ አለቃዬ፣ ጌታዬ፣ ጌታዬ ነው የሚሉት፣ ጌታዬ ነው የሚሉት። ስለዚህ ከጌታችን ዘንድ ይሁንልህ አለ ማለት ነው። በደንብ ቃሉን ስሙት። ጆሲ አለኝ፣ ባለፈው የነገርንህን ነገር ችላ ብለሃል፣ የነገርንህን አስጠንቅቀንሃል። በልጅ በኩልም አስጠንቅቀንሃል። እኛ የምንነገረውን ነገር ከምንም የቆጠርከን አትመስልም ጆሲ። ስለዚህ ካሁን በኋላ ምንታገስበት አንተን ምንም አይነት ጊዜ የለንም። ይኸውልህ በፊት ነገርንህ ነገር ሁሉ እንደው እንደ ዋዛና እንደ ማስፈራሪያ አድርገህ አትቁጠረው። ምክንያቱም አሁን ሊተከበር ነውና ሳታለቃቅስ በፊት የተጠየቀውን መልስ። እኔ አሁን ያዝናናኛል እንደዚህ አይነት ነገር ቢካውስ እግዚአብሔር ዘመናችሁን ይባርክ። እስራኤልን የሚጠብቅ አይተኛም ደግሞም አያንቀላፋም የሚል ኮሜንት እያየው ነው። አሁን ከእናንተ ጋር ቱ ሚኒት እንጸልይበታለን። እግዚአብሔር መሰዊያውን እንዲሰነጥቅ መታሰቢያውን እግዚአብሔር
ዝክሩን እግዚአብሔር ከምድር እንዲያጠፋ መጽሐፍ ቅዱስ ሲናገር ሟርተኛይቱ በሕይወት ኖር ዘንድ አትፍቀድ የሚለው አንፈቅድለትም፣ እግዚአብሔር ከምድራችን ላይ ይነቅለዋል። በእግዚአብሔር ስም የሚደረግ ማናቸውም ስላቅ መንፈስ ቅዱስን የሚሳደብ በዚህ ምድር ላይ ሰርቫይ ማድረግ አይችልም። እግዚአብሔር መታሰቢያውን ይነቅላል። ሌላ ይሄ የአረብ ጽሑፍ የምታውቁ ሰዎች፣ አረበኛ ጽሑፍ የምታውቁ ሰዎች ይሄንን ጽሑፍ እንድትተረጉሙልኝ ተርጉማችሁም እዚሁ ሚዲያ ላይ ከላይ እንድታስቀምጡት በጌታ ፍቅር ጠይቃችኋለሁ። ጽሑፉ ይሄ ነው። አረበኛው የአረበኛ ጽሑፍ አረበኛ ጽሑፍ የምትችሉ ሰዎች የአረበኛ ጽሑፍ ጽሑፉን ተርጉሙልኝ። አንድ የአረበኛ ጽሑፍ አለ ከላይ፣ እንደገና ሁለተኛ የአረበኛ ጽሑፍ አለ ከላይ። በትንጥየው የአረበኛ ጽሑፍ አለች፣ አያችኋት? የአረበኛ ጽሑፍ አለች። አረ ነው እንግዲህ እንዴት እንደሚታይ። ካልሆነ ምንድነው ስክሪንሾት አድርጌ ከላይ አስቀምጥላችኋለሁ። ሁለተኛውን ቮይስ ስሙት። ሁለተኛውን ቮይስ ኮተታም አይደለ? አያስጠላም? ኮተት እኮ ነው የሆነ በጣም እጅግ በጣም በቃ ትራሽ የሆነ ስፒሪ ማለት ነው። እንዴት ብርቱ ከሆነው ከአባቴ መንፈስ ጋር እኩል ይሆናል። እግዚአብሔር እኮ ተዋጊ ነው፣ ስሙም እግዚአብሔር ነው። ጌታ ኢየሱስ የተባረከ ይሆን። ምንድን ነው ልነግራችሁ የምፈልገው እግዚአብሔር ምን ያህል በስራ ላይ እንደሆነ፣ እግዚአብሔር ምን ያህል ከኛ ጋር እንደሆነ፣ ትውልድ እንዴት እያመለጠ እንደሆነ። ኦልሬዲ አሁን የተበሳጨ ስፒሪት በልጄ በኩል ፐርሰናል እኔን አታክ ሊያደርግ በጣም ባይተው እኮ ዛሬ እኔ በፊታችሁ መቀመጥ የምችልበት ምንም አይነት እንትን አልነበረኝም። እንደነሱ ቅድና ዓላማ ቢሆን ጥንት ጠፍቼ ነበረ። ጥንት ቢችል ጥንት ገሎኝ ነበረ፣ ግን አይችልም። የማይችልበት ትልቁ ሚስጥር መላእክቶች ከኔ ጋር ስላሉ ነው። ንጉስ ከኔ ጋር ስላለ ነው። ንጉስ ከእናንተ ጋር ከሆነ ማን ነው የሚነካችሁ? ያለ ህግና ያለ ስርዓት ትኖራላችሁ እንጂ ምድራዊ ህግ በእናንተ ላይ አክቲቭ መሆን አይችልም። የዲሞኒክ ኪንግደም ህግና ስርዓት በእናንተ ህይወት ላይ በትዳራችሁ፣ በኑሮ፣ በመውጣት መግባታችሁ ላይ ዲአክቲቬት ነው የሚሆነው። አክቲቭ መሆን አይችልም። ኢየሱስ ክርስቶስ ጌታ ነው። ለምን ካላችሁ የጠራችሁ እግዚአብሔር የታመነ ስለሆነ፣ እግዚአብሔር ክርስቶን ለመላገጫ አሳልፎ ስለማይሰጥ ማለት ነው። እና ቸርች እየሰራን እንደሆነ ዲመን ስለሚያውቅ ተቆጥቷል። ትውልድ እየዳነስ እንደሆነ ስለሚያውቅ ዲመን ተቆጥቷል። የእውነት ወንጌል እየተሰበከ እንደሆነ ስለሚያውቅ ዲመን ተቆጥቷል። የተበሳጨ ስፒሪት አለ። ስም ለማጠልሸት ሞከረ፣ ስሜን ለማጠፋት ሞከረ በብዙ። ለዚህ እኮ ነው እኔ ሁል ጊዜ በኮንፊደንስ ኦንላይን ላይ መጥቼ እግዚአብሔር ረድቶኝ ጸጋ በስቶልኝ ያለ ነውር ያለ ነቀፌታ እየተመላለኩ ስለሆነ በቦልድነስ ያንን ሁሉ መልእክት ማስተላልፈው። ለምን ካላችሁኝ እግዚአብሔር ታማኝ አምላክ ስለሆነ፣ እግዚአብሔር ምሕረቱን ስላገነነልኝ ማለት ነው። ስለዚህ አሁንም እንደው በጣም የምወደውን የአዲስ ካህናት ቤተክርስቲያን ባለራይ ዮናታን አክሊሉ የእሱ ንግግር ብዋስ ደስ ይለኛል። ሁል ጊዜ ዮንዬ አንድ ነገር ይናገራል። እንቀጥላለን ወይንም እንቀጥላለን። እስኪ ይህን ቃል ከኔ ጋር በሉት፣ እንቀጥላለን ወይንም እንቀጥላለን። ኢየሱስ ክርስቶስ ጌታ ነው። የሚያስቆመን ኃይል የለም። ምንም አይነት ምድራዊም ሆነ አጋንንታዊ ኃይል የለም። እግዚአብሔር ከእናንተ ጋር ከሆነ የሚያስቆማችሁ ኃይል የለም በፍጹም። ቢሊቭ ሚ እመኑኝ፣ እግዚአብሔር አምላክ የተባረከ ይሁን። የሚያስቆመን ኃይል የለም። ቤተ ክርስቲያኒቱ በክብር ትተከላለች። ትውልድ ይመጣል። የመጽናኛ ቤት ይሆናል። የመማፀኛ ቤተ ክርስቲያን ትሆናለች። ብዙዎች መጥተው የሚጠለሉበት ሸክማቸውን አራግፈው የሚወጡበት ቤት እግዚአብሔር ይሰራል። ስለዚህ ቅዱሳን ትንሽ የመልእክት ማስተላለፍ እፈልጋለሁ። ይሄንን ራይ ሰፖርት ማድረግ የምትፈልጉ እኔን ማገዝ መርዳት የምትፈልጉ የሰይጣንን እንዲህ ተክቶ ወገቡን አሸንጥፎ እኔን የሚዋጋበት ሚስጥር ከበራላችሁ በውስጥ መስመር ኢንቦክስ እንድታደረጉልኝ በጌታ ፍቅር ጠይቃቸዋለሁ። አብራችሁኝ እንድትቆሙ ራዩን ሰፖርት እንድታደረጉ እንድታግዙኝ አብረን የእግዚአብሔር መንግስት እንድንሰራ ልጆቻችሁን ትውልድ ማስመለጥ እንዲሆንላችሁ በጌታ ፍቅር ጠይቃቸዋለሁ። ሰይጣን ተስፋ አስቆርጦ ያለኝን ወንጌል አስጥሎ ተራ የመንደር ዱርዬ ሊያደርገኝ
የሚሄድበት የክፋት ጥግ ነው። እኔ ደግሞ በእግዚአብሔር ምሕረትና ቸርነት በተማርኩበት ምሕረት እያደረግኩኝ የእግዚአብሔር መንግስት አቁሜ ትውልዱን ማገልገል ነው ፈልገው። ብርቱና ጀግና የሆነው የአባቴ መንፈስ በእኔ ውስጥ አለ። እኔና እግዚአብሔር እልፍ ነን። ኢየሱስ ክርስቶስ ጌታ። ስለዚህ ነገሮችን በጣም ሲምፕሊ እንደ ተራ ነገር እንዳትመለከቱት፣ ሲሪየስሊ እየሰራን ባለነው በእግዚአብሔር መንግስት ስራ ላይ አብራችሁን ዶኔት በማድረግ አብራችሁን ዘር በመዝራት እግዚአብሔር ከሰጣችሁ ነገር በመቁረስ አፍጥናችሁ ቤተክርስቲያን እንድታቆሙትና እንደውም ወደ ተሻለ ክብር መምጣት እንዲሆንልን መንገዱን እንድታሰናዱ መንገዱን እንድትጠርጉ በጌታ ፍቅር ጠይቃችኋል። የዛን ጊዜ ጠላት ዲያብሎስ ይጨልምበታል፣ ይመሽበታል፣ የቀን ጨለማ ይውጠዋል፣ ያፍራል። ጠላት ማለት ነው። ይሄንን ለማድረግ ነው አሁን እኔ ረሃቤ፣ ሩጫዬ፣ ትግሌ ይሄ ነው። ሌላ ምንም አይነት ሸክም የለኝም። ኢየሱስ ክርስቶስ ጌታ። እኔና እናንተ በአካል ተገናኝተን አብረን እጅ ላይ ተያይዘን የምንጸልይበት ቀን ይናፍቀኛል። አብረን ወደ ሰማይ የምንጮውበት በእግዚአብሔር መሰዋያ ፊት በእግዚአብሔር ፊት ነን እስቶፕ የምናለቅስበት የምንጮውበት ቀን ይናፍቀኛል። ክብር ለመንፈስ ቅዱስ ሲሆን ገና ቸርች ሳይተከል ወደ ፑልፒት ወደ መድረክ ሳንመጣ በዚች ሰባራ ስልክ የምናደርገው አገልግሎት የሰይጣንን መንግስት እንዲህ ካናወጠ ከበጠበጠ ከረበሸ ኤፍዬ ዘምሯል እኮ ይረበሽ ሰፈሩ ይረበሽ መንደሩ ብሏል። ኢየሱስ ጌታ ተረብሿል። የዲመን ኪንግደም ተረብሿል። እኔን ለማስቆም ያላደረገው ያልፈነቀለው ድንጋይ የለም። ኢየሱስ ክርስቶስ ጌታ። ወደ ቸርች ብንመጣ ደግሞ አስቡ ምን ያህል ነፍስ እንደሚድን ምን ያህል በአካል ኤቭሪዴይ ከሚመጡ ብዙ ህዝቦች ላይ እንዴት አጋንንት እንደሚወጣ እንዴት መንግስቱ እንደሚፈርስ የታመሙ ሲፈወሱ እግዚአብሔር ሚራክል ሲያደርግ እግዚአብሔር በመካከላችን ተገልጦ ሲሰራ ትውልድ ነፃ ሲወጣ አላውቅም። የዛን ጊዜ ምናልባት እንዲህ በአካል ይመጣ ይሆን አላውቅም። ሉሲፈር እንዲህ በአካል ይመጣ ይሆን አይደ ነው አላውቅም። ሚስጥራት ስለሚገለጡበት መንግስቱ ስለሚፈርስ የሰዶምን መንፈስ ስለምንቃወም አያችሁ፣ አሁን የገብረ ሰዶም መንፈስ ምድር ይሸፍኗል። ባለፈው ሰሜን አሜሪካ ላይ ብዬ አንድ ፕሮፌሲ ስናገር ታስታውሳላችሁ። ከሰባት ዓመት በታች የሆኑ ህጻናት ሲሰው ያለው ብዬ ፕሮፌሲ ተናግር ያለው እና ስለ ሰዶም መንፈስ ነግር ያለው ወንድ ከወንድ ጋር ሰዶም ሲፈጽሙ አይቻለሁ። እና በሴኩላሩ ዓለም ብዬ ያልነገርኳችሁ ሀሎ ከኔ ጋር ናችሁ። ባስኬት ተጫዋች፣ እግር ኳስ ተጫዋቾች፣ ቴኒስ ተጫዋች፣ በሙዚቃው ዓለም፣ በፊልም ዓለም ኢንዱስትሪ ላይ ያሉ የፖለቲካ ሰዎች ምናም ብዬ የሮሜምበር የሚያስታውስ ይንሰባለ ይህ መልእክት ሳመጣ ዛሬ እስቲ የእንግሊዝ ፕሪሚየር ሊግ ክፈቱና ተመልከቱ ምን ያህል የገብረ ሰዶም መንፈስ በእግር ኳሱ ዓለም ስር ሰዶ እንደገባ ሴኩላር የሆኑ በጣም ፌመስ የሆኑ ሰዎችን ተጠቅሞ የገብረ ሰዶም ፍላግ ይሄ ህብረ ቀለም ሰባቱም ቀለማት ያሉበት የፒኮክ ቀለማ ይሄ ሙሉ ሰባቱም ቀለም ያለበት የገብረ ሰዶም አርማ የሆኑን ባንዲራ ፍላጋቸውን እጃቸው ላይ አድርገው ትላልቅ ማስታወቂያ ላይ አድርገው ገብረ ሰዶምን እንዴት በእግር ኳሱ ዓለም ፕሮሞት እያደረጉ እንደሆነ አላያችሁም? ይህን ሰሞን በማህበራዊ ሚዲያ ላይ ግን ነግራችሁ ነበረ። ወንድ ከወንድ ጋር፣ ሴት ከሴት ጋር፣ ህፃናት ከተሰዉ በኋላ ሰዶምና ሌዝቢያን ሲፈጽሙ ያለው ሰሜን አሜሪካ ካሊፎርኒያ እቺ የተረገመች ምድር ብዬ ትንቢት ሳመጣ ታስታውሳላችሁ። አያችሁ የመናፍስቱን ዓለም መንግስት እየገለጠን ስለሆነ ሰዶምን አንቀበልም፣ ሌዝቢያንስ አንቀበልም፣ ምድራችን እንዲገባ አንፈቅድም። ባይደወይን እኮ በቁጥር ኮታ አድርጌ ነግሬያቸው ኢትዮጵያ ውስጥ ይሄን ያህል ቁጥር ገብረ ሰዶማውያን አሉ ብዬ ነግሬያቸዋለሁ። ኢትዮጵያ ውስጥ በየቀኑ ነው መሰዊያውን የምሰነጥቀው፣ በየቀኑ ነው ማፍረሰው። ለምንድን ነው ካላችሁኝ እንደዚህ ጨክኜ የማገለግለው የመጣውበት ዓለም ተራ ስላልሆነ ነው። የመጣውበት ዓለም የእርኩሰት ዓለም ስለሆነ ነው። የእርኩሰት ዓለም፣ የጨለማ ዓለም፣ የዝሙት ዓለም፣ የአመፅ ዓለም፣ የሰዶም ዓለም ነው የመጣውበት ዓለም፣ ጨለማ ዓለም። ያንን የጨለማውን ምስጢር አባላት ያንን ምስጢራቸውን አደባባይ አጋልጬ ትውልድን እንዳነቃ ኢየሱስ ክርስቶስ ነቢይ አድርጎ ቀብቶኛል። በስጋ እስካለው ድረስ አሊያም አባቴ ወደ እኔ ወደ እሱ እስኪሄድ ድረስ ቢኮዝ ሞት ለእኔ ጥቅሜ ስለሆነ ክብሬ ስለሆነ ማለት ነው። ከዚህ አገልግሎቴ ወደ ግራም ወደ ቀኝም ማለት ነው እንዲሁ እንደ ጨከንኩ ቀጥላለሁ። ቢገባችሁም ባይገባችሁም የምናገረው እውነት ይሄ ነው። ቸርቹ ቢተከልም ባይተከልም በየአደባባይ ቆሜ ጮኻለሁ። ገብረ ሰዶምን እቃወማለሁ። ትራንስጀንደር የጾታ ይሄ ወንድ ወደ ሴት፣ ሴት ወደ ወንድ የሚቀየሩበትን እቃወማለሁ። ይሄ አንታይ ክራይስት ስፒሪት ስለሆነ
የክርስቶስን መንግስት የሚቃወም ክፉ የሉሲፈር ኪንግደም አሰራር ክፋት አመት ስለሆነ እቃወማለሁ። ቆሜ በስጋዬ የሚመጣውን ማናቸውም መራራ ጽዋ ለመጠጣት I am ready 100%. አደባባይ ግንባሬን ብለው ቢደፉኝም I am ready 100%. የማመልከው ኢየሱስ ክርስቶስ ምስክሬ ምንም ፈራው ነገር የለም። እንደ ንጉስ እንደ ባለ ስልጣን ነው ደረቴን ነፍቼ ነው የምገባው። ስለዚህ ተራ ነገር አይደለም እየተሰራ ያለው። መጽሐፍ ቅዱስ እንዴት አድርገው እንደበረዙ ነግራቸዋለሁ። ይሄ የካቶሊኩ ፖፕ እንዴት ከሉሲፈር መንግስት መልእክት ተቀብሎ እንደሚሰራ ነግራቸዋለሁ። ዲፖፕሌሽን ላይ እንዴት እንደሚሰራ፣ ልጆቻችን እንዴት አድርገን ማስመለጥ እንዳለብን፣ እንዴት በግብረ ገብ ማሳደግ እንዳለብን፣ እንዴት በፈሪሃ እግዚአብሔር ማሳደግ እንዳለብን፣ ጉሮሮዬ እስኪቃጠል፣ ልብሴ እስኪበሰብስ፣ ሰውነቴ እስኪንቀጠቀጥ፣ ዲሃይድሬት እስካረግ ድረስ የእግዚአብሔርን ድምፅ ወደ እናንተ አምጥቻለሁ። ያልነገርኳችሁ ያልሰማችሁት ሰማያዊ ድምፅ የለም። ከዚህ በኋላም የሚሆነው ነገር እየነገርኳችሁ ነው፣ እየነገርኳችሁ ቀጥላለሁ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄንን የመናፍስቱን ዓለም መንግስት ለማፍረስ የልዑል እግዚአብሔር መንግስት መሰራት አለበት። ቸርቹ መቆም ስላለበት በእግዚአብሔር መንግስት ላይ $100 $200 whatever እኔ እናንተን ፖኬት አላውቅም። እግዚአብሔር ግን እንደሰጣችሁ ከሙላታችሁም ከጉለታችሁም ቢሆን በእግዚአብሔር መንግስት ላይ ዘር በመዝራት የእግዚአብሔር መንግስት ካቆማችሁ፣ እኔ ወንድማችሁ ፕሮፌት ጆሲ መድረክ ላይ የቆምኩ ቀን ቸርች ቆሜ ማገልገል፣ ቃል መስበክ፣ በጉባኤ መካከል መንቀሳቀስ በጀመርኩ ቀን እግዚአብሔር በመድራችን ላይ ምን አይነት የጽርቅ ተጽዕኖ እንደሚያመጣ ጌታ ነው የሚያውቀው። እኔ አላውቅም። ምን አይነት ትውልድ እንደሚነሳ እኔ አላውቅም። ግን ውስጤ የሚቃጠል የሚገለባበት የእግዚአብሔር እሳት እንዳለ 100% እርግጠኛ ሆኜ እነግራቸዋለሁ። ሰራተኛው መንፈስ ቅዱስ ስለሆነ እንዴት ይሰራል፣ እንዴት ይወጣል፣ እንዴት ትውልድ ያስነሳል፣ ትውልድ እንዴት ያስታጥቃል እኔ አላውቅም። ኢየሱስ ክርስቶስ ጌታ ነው። እኔ ግን የማውቀው አንድ ነገር አለ። ሹር ሆኜ የምናገረው ውስጤ ቅናት አለ፣ ውስጤ ይቃጠላል፣ ውስጤ ያብዳል፣ በእግዚአብሔር መንፈስ ይነዳል፣ ይቀጣጠላል። ክብር ለመንፈስ ቅዱስ ይሁን። መንፈስን አታጥፉ ተብሏል። መንፈስ በእኔ ዘንድ ጠፍቶ አያውቅም። ሁልጊዜ ኢየሱስ በልቤ አዲስ ነው። ትላንትና ኢየሱስ ክርስቶስን እንደተቀበልኩ አይነት ስሜት ይሰማኛል። እስከዚህ ሰከንድ ድረስ ምህረት ቸርነቱ ያስለቅሰኛል። አመስግኝ አልጨርስም፣ አመስግኝ አልጠግብም። ክብር ለመንፈስ ቅዱስ ይሆን። አሁንም እዚህ በዚህ ሰዓት እንደዚህ ግቡ እንደዚህ ግቡ ልላችሁ አይደለም። ነገር ግን ስማርትፎን ያላችሁ ሰዎች፣ ሲፍት ኮድ የምትጠቀሙ ሰዎች፣ በተለያየ ምድር ጫፍ ያላችሁ እኔ እናንተን ሸክም ተሸክሜ በጾምና ጸሎት በታማኝነት እጆቼን ጭኜ የምትልኩት እያንዳንዱ ዶክመንትና ፋይል ላይ በታማኝነት ቮይሳችሁን ሰምቼ እንደምጸልየው እናንተ ደግሞ ግዴታችሁም ጭምር ስለሆነ ግዴታ፣ ይሄ ግዴታ ነው፣ ግዴታችሁ ነው። የአባታችሁን ቤት መስራት የምትሰሩት የአባታችሁ ቤት ነው። ኢየሱስ ክርስቶስ ጌታ ነው። ወንድሞቻችሁ ከእስራት የሚፈቱበት ቀንበራቸውን አራክፈው ቀንበራቸው ተሰብሮላቸው እስራታቸው ተፈቶላቸው ሸክማቸውን አራክፈው የሚሄዱበት የእግዚአብሔር መንፈስ በሙላት የሚሰራበትን ቤት የመስራት ግዴታ አለባችሁ። ከሙላታችሁም ከጉለታችሁም ልትሰጡ ግዴታ። ኢየሱስ ክርስቶስ ጌታ ነው። ስለዚህ $1,000 $500 $2,000 በዩሮ በፓውንድ በኢትዮጵያ 100,000 50,000 ብር 40,000 30,000 ብር መስጠት ትችላላችሁ። ቤቱን ማቆም ትችላላችሁ። መስራት አለባችሁ። አብራችሁኝ መቆም አለባችሁ። ልታበረታቱኝ ይገባችኋል። ልትደግፉኝ ይገባችኋል። እኔ ጋር የሰጣችሁ ሰዎች አላችሁ። እግዚአብሔር ዘመናችሁን ይባርክ። አምላክ እግዚአብሔር እንደ ባለጠግነቱ መጠን የሚያስፈልጋችሁን በክርስቶስ ኢየሱስ ይሙላባችሁ። እኔ ጋር ደግሞ የሰጣችሁ መስሏችሁ ሐሰተኛው የአንታይ ክራይስት ስፒሪት የሚሰራበት ዮሴፍ ዲዲ ጋር ደግሞ የሰጣችሁ ሰዎች አላችሁ። አም ሶሪ፣ ሆኗል፣ ሀፕን አድርጓል። ምንም ማለት አይደለም። እግዚአብሔር ዘመናችሁን ይባርክ። በቃ ሌላ ምለው ምንም ነገር የለም። ስለዚህ ይህን ድምፅ የምትሰሙ ሰዎች ከዚህ ሰከንድ ጀምሮ ቪዲዮን ዘግቼ ከወጣሁበት ሰከንድ ጀምሮ በልባችሁ የሞላውን ነገር እንድትሰጡ ሁላችሁንም በክርስቶስ ኢየሱስ ፍቅር ላበረታታችሁ እወዳለሁ። ጦቢያና ሰንበሌጥ እየተመለከቱ የልዑል እግዚአብሔር ቤት ይሰራል። የእግዚአብሔር ቤት መስሪያው ጊዜው አይደለም ባሉ ጊዜ በልተው አልጠገቡም፣ ደርበው አልሞቃቸውም፣ ተቀብለው በቀዳዳ ኪስ ከተዋል። ጊዜው ነው እያልኩ እየነገርኩ የሰማይን ድምፅ ጊዜው አይደለም ካልክ በልተ ላጠግብ ትችላለህ፣ ደርበ ላይ ሞቅ ይችላል። ተቀብለ በቀዳዳ ኪስ ነው የምትጨምረው። እርም ነው የሚሆንብህ። ደጎቢያና ተምች ነው ወደ ቤት የሚመጣው። ኖ አልሰጥም፣ የእግዚአብሔርን ቤት አልሰራም ብለህ ያከማቸውን ነገር አንድ የሆነ ጥቂት ትንኝ የምትባል የወባ ትንኝ መታ ንድፋ ሄደ ሆስፒታል በሚሊዮን የሚቆጠር ብር ልታወጣ ትችላለህ።
ያባቲ ቤት ቢሰራ ግን አትሊስት በቤቱ መተፈውስ ይችላል፣ መጽናናት ይችላል፣ መጸለይት ይችላል። ቤቱ ያንተ ቤት ነው። ያባቲ ቤት የጸሎት ቤት ነው። ብዙዎች የሚፈቱበት ቤት ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ ይሄንን ነገር ማድረግ የምትችሉ ሰዎች፣ ሸክም ያላችሁ በእግዚአብሔር መንግስት ላይ ዘር መዝራት የምትፈልጉ፣ እግዚአብሔርን የምትወዱ፣ እግዚአብሔርን የምትፈሩ፣ እግዚአብሔርን የምታከብሩ ሰዎች ብቻ ዋትስአፕ ላይ ቫይበር ላይ ኢንቦክስ አድርጉልኝ። ከዚህ ሰከንድ ጀምሮ ለእናንተ መልስ መመለስ እችላለሁ። ከእናንተ ጋር ኮሚኒኬት ማድረግ እችላለሁ። ሌላ እኔን ለማድከም ለመሳደብ ጊዜያችሁን የምታቃጥሉ ሰዎች ጊዜያችሁን አታቃጥሉ። በውስጥ መስመር በቁም ነገር ደብዳቤ የሚያህል ስድብ የሚጽፉ ሰዎች አሉ። እኔ አንብቤው አላውቅም። አትድከሙ። ገና የመጀመሪያውን ታይትል ሳነበው ኔጌቲቭ ነገር ከጀመርክ ዲሊት ነው ማድርገው። አንብቤውም አላውቅም። ኢግኖራንሲ ገብቷቸዋል። እኔ ሁል ጊዜ ለመልካም ነገር ነው የምከፈተው። ስለዚህ ሰው እንዴት ቱ ሃውርስ ፎር ሃውርስ ተቀምጦ ደብዳቤ ይጽፋል? ኔጌቲቭ ነገር ዩቲዩብ ላይም ፌስቡክ ላይም ፔጅ ላይ ዋትሳፕ ላይ ቫይበር ላይ ሰው እንዴት ደብዳቤ ይጽፋል? እና አንተ 10 ሰዓት 4 ሰዓት 5 ሰዓት ፈይቶብህ የምትጽፈውን ክፉ ደብዳቤ እኔ በማይክሮ ሰከንድ ውስጥ ነው ዴሊት ማድረገው። ከዛ አንተን ብሎክ አድርጌ ከኔ አድራሻን ነው ማጠፋ፣ ከኔ ዘንድ ነው ነቅዬ ምጥልህ ማለት ነው። አልቀበልህም። ኔጌቲቭ ነገር ተሞልተህ ወደ እኔ ብትመጣ፣ ስለዚህ የምትቀበሉኝ አገልግሎቴን ሰፖርት ማድረግ የምትፈልጉ በእኔ ደስ የሚላችሁ የምትጽናኑ ጌታን የምትወዱ እኔንም የምትወዱ ፐርሰናሊ እኔን የምትወዱ ሰዎች እናንተን በሙሉ ነፍሴ በሙሉ ኃይል ይቀበላችኋለሁ። የእናንተ ጭንቀት ጭንቀቴ ነው፣ ሸክማችሁ ሸክሜ ነው፣ እንባችሁ እንባዬ ነው፣ ሐዘናችሁ ሐዘኔ ስለሆነ እናንተ ሰዎች አብራችሁ ይመቆ የምትፈልጉ ሰዎች ኢንቦክስ አድርጉልኝ። በውስጥ መስመር በቃ ጻፉልኝ። በታማኝነት ለእናንተ እጸልያለሁ። ከዚህ በፊት ደግሜ ተናግሬያለሁ ብዙ ጊዜ፣ ዛሬም ደግሜ መናገር እፈልጋለሁ። እኔ ወንድማችሁ ፕሮፌት ጆሲ ብያችኋለሁ። ዘይት አልሸጥም፣ ቲሸርት አልሸጥም ብያለሁ። ገዝታውስ አልከፍትም በህይወት ዘመን ገስታውስ አልከፍትም ስላችሁ ገስታውስ ጠቃሚ አይደለም እያልኳችሁ አለ። ብዙ ሰዎች በገስታውስ በሚገለጠው በእግዚአብሔር ጸጋ ከአጋንንት ተፈተዋል፣ ተፈውሰዋል፣ ተጽናንተዋል። ገስታውስ መጥተው ሐሴት አድርገው የሄዱ እግዚአብሔር ብዙ ምሕረትና ቸርነት ያደረገላቸው ብዙ እህት ወንድሞች እንዳሉ አውቃለሁ። ገስታውስ በነፃ ግን ገስታውስ ከፍቼ በነፃ መታችሁ እንድትካፈሉ ይሄንን ፕላትፎርም ዲዛይን አድርጌ ለእናንተ ማመቻቸት ነው ፈልገው እንጂ የሆነ ህንፃ ተከራይቼ ወይንም ህንፃ አቁሜ እዛ ህንፃ ዶላር እየከፈልክ ና ብዬ ጥሪ አላደርግልህም። ይሄ የኔ አቋም ነው። የሌሎቹን አቋም እየተቃወምኩ አይደለም። ገስታውስ ደግሞ ኃጢአት ነው እያልኩ አይደለም። ገስታውስ ኃጢአት ነው የሚል እግዚአብሔር ቃል የለም፣ የለም፣ በፍጹም ነው የሌለው። ስለዚህ ሰው እንደ እምነቱ ልኬት ገስታውስ ሄዶ ብሩን ከፍሎ ይፈወሳል፣ 100% ይፈወሳል። መፍቱ ነው። ያም በሄደበት መንገድ ትክክል ነው። ሰው በገባው ልኬት ነው መመላለስ የሚችለው። ኢየሱስም በሚገባቸው ልኬት ነበር የሚያወራቸው። ልክ ሰው ልክ አለው፣ ልኬት አለው። ስለዚህ እኔ ዘይት አልሸጥም ስል ዘይት በነፃ እየሰጠው ነው። በጣም ብዙ ሰዎች ኮንታክት አድርገው ዘይት ወስደዋል፣ በነፃ እየሰጠዋቸው ነው። ሂሳብ እንስራ ካላችሁ አንዷ እቺ ትንጥዮ አንዷ ዘይት የምትሸጠው 450 ብር ነው። ከ1000 በላይ ዘይት አለ እኔ ጋር እያደልኩ ነው በነፃ። አያችሁ፣ በነፃ በብር የተገዛን ዘይት በነፃ እየተሰጠን ያለው። ይሄ የኔ እምነት ነው፣ የእናንተም እምነት ነው። ሌላ ቲሸርት ነው። ቲሸርት እኔ በፍጹም አሳትሜ ቲሸርት እኔ ለገበያ አላወጣም። አይ በቲሸርትም በጨርቅም እንደ አባቶቻችን ዘመን በጨርቅም እግዚአብሔር ይሰራል የምትሉኝ ከሆነ ጨርቆች አሰናድቼ ምናልባት እንደዚህ ሶፍት የሚመስሉ እንደዚህ አይነት ቅርጽ ያላቸው መሐረብ የሚመስሉ ጨርቆች አሰናዳና የቤተ ክርስቲያን ሎጎ ያለበት ጨርቅ ላይ እጆቼን ጭኜ ከጸለይኩ በኋላ ያንንም ጨርቅ ደግሞ ምታምን ከሆነ በነፃ ሰጥሃል። በነፃ ነው ምሰጥ እንጂ ጨርቁን እንካ ብር አንጣ አልልህም። አሁን ብር ምጠይቅ ኦፊሻል ብር አንጣ ብዬ የምጠይቅ የእግዚአብሔርን ቤት ስለምሰራ ነው። ለእግዚአብሔር ቤት ብር ስለሚያስፈልገኝ አንተ ብር አካውንት ውስጥ የተቀመጠው የተረፈ ብር የት ሄጄ ላጥፋው ለምትጨነቅበት ብር ለእኔ ለእግዚአብሔር ቤት ለመስራት ይጠቅመኛል። ስለዚህ ከበዛው ሚሊዮን ካለ 100,000 ብሩን ስጠኝ። 50,000 ብር ካለ 10,000 ብር ስጠኝ። 500,000 ካለ 100,000 ብሩን ስጠኝ። እኔ ደግሞ ስራ ሰራና የሰራሁትን ስራ አሳያለሁ። ከዛ እግዚአብሔርን ታመሰግናለህ። በአንተ ብር ሰዎች መጥተው ከተጽናኑ ለአንተ በረከት ነው፣ ትርፍ ነው፣ በቃ ደስታ ነው። ደስ ሊል ይገባል። ያንተ 100 ዶላር፣ ያንተ 500 ዶላር፣ ያንተ 1000 ዶላር የእግዚአብሔርን ቤት ሚስማር ከገዛ ብሉኬት ከገዛ ለአንተ በረከት ነው፣ ለአንተ ደስታ ነው።
መታሰቢያ ለዘላለም አይጠፋም። በቃ ችግር የለውም፣ መታሰቢያ አይጠፋም። ለድሃ የሚሰጥ ለእግዚአብሔር ያበድራል ይላል። እንኳን ለእግዚአብሔር አይደለም ለድሃ እንኳን የሚሰጥ ሰው ለእግዚአብሔር ነው የሚያበድረው፣ መታሰቢያው አይጠፋም። እግዚአብሔር ያንን ቀን ይመለከታል። የሆነ ቀን በህይወት ኢምፖርታንት የሚባሉ ቀናት ላይ እግዚአብሔር ወደ አንተ ተጠግቶ ነገር ሊፈታ ይችላል። ይህንን ብዬ ከጨረስኩኝ ይበቃል። ጌታ ኢየሱስ የተባረከ ይሁን። አባት ሆይ ህዝብን እንድትባረክ ጸልያለሁ። እጅ ክብር እሳት መንፈስ በእነሱ ላይ እንዲሆን ጸልያለሁ። ማናቸውም የሚቋቋማቸው ጨለማ ከዘመናቸው ላይ ተሰበረ ይሁን። ቀንበር ሁሉ የተሻረ ይሁን። እስራቶች ይበጣጠሱ። እስራኤል የጠላቱን ጀርባ ያያል ተብሎ በቃል እንደተጻፈ አምላክ እግዚአብሔር ጠላቶችን አውጥቶ በፊት አጠፋው ይልሃል ተብሎ እንደተጻፈ አንተም የጠላቶችን ከፍታ ትረግጣል ይላል ቃል። የአሕዛብን ጡት ትጠባለ ተብሎ እንደተጻፈ መባረክን ባርካቸው፣ የጠላቶቻቸውን ከፍታ መርገጥ ይሁንላቸው። በዘመናቸው ሁሉ የጠላቶቻቸውን ጀርባ መመልከት ይሁንላቸው። በኢየሱስም ራስ እንጂ ጅራት አይሁኑ። እግዚአብሔር ሆይ ባረኳቸው። የትኛውም በሕይወታቸው ያለ ደንቃር የሆነ ነገር ሁሉ የተነሳ ይሁን፣ ቀንበር ሁሉ የተሰበረ ይሁን። ማናቸውም በስማቸው የተደረገ ድግምት፣ አስማት፣ ሟርት፣ የጥንቁልና ሥራ ሁሉ የተሻረ ይሁን። በኢየሱስም እባረካቸዋለሁ። የረገጡትን ይውረሱ፣ የነኩት ሁሉ በኢየሱስም ይጣፍጥላቸው። በናዝሬቱ ጌታ በኢየሱስም ራስ እንጂ ጅራት አይሁን፣ የበላይ እንጂ የበታች አይሁኑ። በኢየሱስም ባረኳቸው። እግዚአብሔር ሆይ ስለምትረዳቸው አመሰግናለሁ። የታመሙት ስለሚፈወሱ አመሰግናለሁ። የማዳን እጅ ስለሚዘረጋላቸው ባርካለሁ። ስለ ሁሉ አመሰግናለሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ጸለይኩኝ፣ አሜን። ዮሴፍ ዲዲ እግዚአብሔር ሆይ በላዩ ላይ ያለ የጥንቁልና መንፈስ ከላዩ ላይ የተሰበረ ይሁን። የድግምት መንፈስ የተሰበረ ይሁን። የአስማት መንፈስ የተሰበረ ይሁን። እግዚአብሔር ሆይ በኢየሱስ ስም በምሕረት እጆች እንድትነካው እኔ ጸልያለሁ። ይሙት አልልህም ጌታ ሆይ፣ ግን ራራለት፣ እንደገና አቁመው። እግዚአብሔር ሆይ ወደ ቤት መልሰው፣ ልቡን ንካ፣ መንፈሱን ንካ፣ አይምሮን ንካ። እግዚአብሔር እንደገና መቆም ይሁንለት በጌታ በኢየሱስ ስም። እግዚአብሔር ሆይ በኢየሱስ ስም ለትውልድ ትርፍ አድርገው፣ በረከት አድርገው፣ ለቤተ ክርስቲያን ስጦታ አድርገው። በጌታ በኢየሱስ ስም ጸለይኩለት። የድንጋይ ልብ ይውጣና የስጋ ልብ ይመለስለት። በኢየሱስ ክርስቶስ ስምና ስልጣን ቃል አውጥቻለሁ። እግዚአብሔር ይሄን ስለምታደርግ አመሰግናለሁ። በክርስቶስ ኢየሱስ ስም ተፈጸመ፣ አሜን። ብሩካን ናችሁ። ላቭ ዩ ሶ ማች፣ ወዳችኋለሁ። ዘመናችሁ ላይ የተባረከ ይሁን። ይሄ የተናገርኩትን ንግግር ሰምቶ በውስጥ መስመር ኢንቦክስ ስለሚያደርግልኝ በእግዚአብሔር መንግስት ላይ ይሄን ያህል ዘር መዝራት እፈልጋለሁ፣ ስጦታ መስጠት እፈልጋለሁ፣ አንተ ደግሞ በዚህ ጉዳይ ላይ ጸልይልኝ የሚል ማናቸውም ግለሰብ በዋትሳፕ ላይ ከዚህ ሰከንድ ጀምሮ ኮንታክት እንዲያደርገኝ በጌታ ፍቅር ጠይቀዋለሁ። ሌላ ደክሞኛል። ከእንግዶች ጋር ነበርኩ። መንፈሳዊ አባቴ ነቢይ ታምራት ደምስስ፣ እንደዚሁም ከአሜሪካ የመጣች እህቴ ሄለን፣ ደግሞ በዚህ የምትገኝ እህቴ አቢ፣ ከነሱ ጋር ነበርኩኝ። በጣም ደክሞኛል። እንደ ስጋ ስለደከመኝ ማረፍ ስላለብኝ አልጸልይም ዛሬ በስልክ ማለት ነው። ስለዚህ ስልክ የምትደውሉ ሰዎች ይህንን አንደርስታንድ እንድታደርጉ በጌታ ፍቅር ጠይቃችኋለሁ። አልጸልይም። ነገር ግን ሸክም ካላችሁ ጸልይ ብላችሁ መላክ ትችላላችሁ። ጌታ ከረዳኝ ሌሊት እነሳለሁ ለጸሎት። በምነሳበት ጊዜ ላይ በዛን ሰዓት ላይ በታማኝነት እጸልይላችኋለሁ። አሁን ግን አልጸልይም። እወዳችኋለሁ፣ አከብራችኋለሁ። ሻወር አድርጌ ማረፍ ስላለብኝ ነው። ቴንክ ዩ ሶ ማች። ባባይ ቻው።